ሰላም ጤና ይስጥልኝ እንኳን በሰላም መጣችሁ እናመሰግናለን በየሳምንቱ የምናቀርበውን ፕሮግራም 1 p.m. ተስፋ ፕሮግራም የሚባለው ፕሮግራም ነው ይሄ ስሜ ሰላም ምስጋናው ይባላል ይሄንን ፕሮግራም የማዘጋጀውና የማቀርበው ነኝ ዛሬ እንግዲህ ቆንጆ ፕሮግራም ይዘን መጥተናል አንድ ትልቁ ጌስት ያለን ከትምህርት ነክ አይነት ነገር የሚያናግሩን ሰዎች አሉ ሶስት ናቸው እና ከነሱ ጋር እንነጋገራለን ከዛ ደግሞ እንደተለመደው እንደ ጥያቄና አፕዴት እናደርጋለን ከማህሌትና ከኤልሳ ጋር ዛሬ ፍቃዱ አልመጣም ስለዚህ ከሁለቱ ጋር ነው የምንነጋገረው ማለት ነው እሺ እንግዲህ last week እንደተነጋገርነው ኮንግረስ እና ሴኔት በአሁን ሰዓት ስለ ስቲሙለስ እንግዲህ ፓኬጅ እየተነጋገሩ ነው እና እሱ ምንድነው ትልቁ ነገር ምን አይነት ፕሮግራሞች በኮቪድ ምክንያት ሰው በስራውን ስላጣ ወይም የተለያየ ምክንያት ቻግን ችግር ስለደረሰበት ምን አይነት እርዳታ መስጠት እንደሚችሉ እየተነጋገሩ ነው እንግዲህ ሜቢ ሰምታችሁ ይሆናል በዚህ ዊኬንድ አርብ ለታማታ ፕሬዚዳንቱ የፕሬዚዳንት ትራምፕ ማለት ነው ኤግዜኪቲቭ ኦርደር የሚባል ነገር አለ እሱን ፈርሟል እና እንግዲህ የፈረመው አንደኛ ነገር ምንድነው ታክስ ብለን እየሰራ ላለ ሰው ታክስ ላይ የሚያዝ አለ አይደለ every time paycheck ሲሰጣችሁ አሁን እዛ ላይ ለሶሻል ሴኩሪቲ እና ለሜዲኬር ተብሎ የሚወሰድ ብር አለና ለገቨርንመንት ነው ብዙ ጊዜ ይሄኛው ብር የሚሄደውና እሱ ምን ያሰበው በዚህ ኤግዜኪቲቭ ኦርደር እሱን ብር እንዳይወሰድ ከሰው ፔቼክ ቀጥታ ወደ ሰው እንዲመጣ ነው እንግዲህ ያረጋው በዛ ላይ ማለት ነው ሌላኛው ደግሞ ድሮ እንግዲህ መጀመሪያ ከኤፕሪል ጀምሮ 600 ብር ፌደራል ገቨርንመንቱ እየጨመረ ከአንኤምፕሎይመንት ጋር አብሮ ይሰጥ ነበርና እሱ እንግዲህ እንደቆመ እናውቃለን እሱ እንግዲህ አሁን ሳይን ያረጋው ነገር ምንድነው 600 ብር ሳይሆን 400 ብር እንዲጨመርለት ነው እንግዲህ እሱ የፈቀደውና እሱም ያለው ምንድነው ይሄ እስከ ዲሴምበር 27 ድረስ ማለት ነው ስለዚህ 6 ወር ካሁን እስከ 6 ወር ጨምሮበታል እንደገና ደግሞ ሌላ ነገር ደግሞ ስለ ስቱደንት ሎን ነውና ስቱደንት ሎን ያላቸው ሰዎች እንደገናም እስከ ዲሴምበር ድረስ እንዳይከፍሉ እንዲፈቀድላቸው ነው ይሄ ነገር ኤግዜኪቲቭ ኦርደር ሳይን ያደረገው ግን ትልቁ ነገር ማወቅ ያለብን ስቲል እሱ አሁን ይሄን ነገር ሳይን ስላደረገው ቀጥታ ለህዝቡ ይሄ ሁሉ ብር ይመጣል ወይም ይሄ ነገሮች ሁሉ ይቀየራሉ ማለት አይደለም ፕሬዝዳንቱ ያለው ፓወር ትንሽ ሊሚትድ ነው ስለዚህ ይሄ ነገር ሳይን ቢያደርግም ግን አሁን ከሰኞ ጀምሮ እነዚህ አይነት ነገሮች ይሆናሉ ማለት አይደለም እንደውም ብዙ የሚታሰበው እሱ ሰዎች እሱ እንደሚያደርጉት ኮርት ላይ ነው የሚጠበቀው ስለዚህ እንግዲህ ሜቢ በሚቀጥለው ሳምንት ይሄን ኢንፎርሜሽን በደንብ ፊገርድ አውት ተደርጎ የዛ ጊዜ ሪፖርት ለማድረግ እንሞክራለን ያለበትን ቦታ በዛ ጊዜ ሪፖርት እናደርግላችኋለን ማለት ነው ግን ትልቁ ነገር ኮንግረስ ወይም ሴኔት እና ኮንግረስ ፌደራል ገቨርንመንት የሚባሉት ማለት ነው እነሱ ናቸው ይሄን ነገር በደንብ ማጽደቅ የሚችሉት ስለዚህ እነሱ እንግዲህ በዚህ ሳምንት ይነጋገሩበታል ግን ይስማሙና ይስማሙ ማወቅ አንችልም እና እንደተነጋገርነው መስማማት አቅጣጫው ነበር ለዛ ነው እስካሁን ድረስም ፋይናል ዲሲዥን ያልሰሩት ስለዚህ ስለ 600 ብር የሚሆን ስለ ሌላም ነገሮች እርዳታ ማለት ነው እና እንግዲህ እሱን እየሰማን መልሰን በሚቀጥለው ሳምንት ደግሞ የደረሰውን ቦታ እንነግራችኋለን ማለት ነው እሺ አሁን ወደ ኮቪድ-19 ቀጥታ ሲሄድ ምንድነው አንድ ትልቁ ነገር ማለት የፈለኩት ዛሬ ስለ ኮቪድ መመርመር እና ቴስቲንግ ማለት ነው በሱ ላይ ትልቁ ነገር ማለት የፈለኩት ምንድነው አሁንም ቢሆን ኤኒ ታይም የሆነ ሰው እመሙ ከጀመረው እንደ ጉንፋን ወይም እንደ ማሳል ወይም ትኩሳት ምናምን እንደዚህ እንደተጋገርንባቸው አይነት ነገሮች ሲምፕተሞች የሆነ ሰው ሲታይበት definitely test ማድረግ እንዳለበት መሞከር እንዳለበት ነው እንግዲህ ትልቁ ነገር እንደገናም ደግሞ ሌላ ምክንያት መመርመር ያለበት ምክንያት ምንድነው maybe ይዞት የሆነ ሰው ኮቪድ እንዳያዘው ከነገረን
እኛ ደግሞ ከዛ ሰው ጋር ቅርብ ሆነን አቢን አንድ ቤት ውስጥ ሆነን ወይም ተገናኝተን ከዛ ሰውዬ ጋር ወይም ከዛ ሴትዮ ጋር ከሆነ ያም ሰው ሄዶ ምንም ባያማችሁ ማለት ነው ምንም ባይሰማችሁም ሄዳችሁ መመርመር አለባችሁ እሱ ነው ትልቁ ነገር ማለት የፈለኩትኝ እንግዲህ አሁንም የሚሉት ምንድነው ትልቁ ነገር የራሳችሁ ዶክተርና ኢንሹራንስ ካላችሁ መጀመሪያ እዛ ጋር መደወል ዶክተራችሁ ጋር ደውላችሁ የሆነውን ነገር እየነገራችሁ ሜቢ አሞኛል ወይም ደግሞ ቤተሰቤ ውስጥ ወይም የሆነ ሰው በቃ የማቀው ሰው ወይም አብሮን የተገናኘው ሰው ኮቪድ ፖዚቲቭ ሆኗል ብላችሁ መነገር አለባችሁ እና ስትነግሩ የዛ ጊዜ እነሱ ደግሞ ምን ማድረግ እንዳለባችሁ የት ሄዳችሁ ቴስት ማድረግ እንዳለባችሁ ይነግሯችኋል ማለት ነው እና በቃ ትልቁ ነገር እሱ ነው እንደገናም ደግሞ ትልቁ ነገር እሱ ነው ማለት የፈለኩት ስለ ቴስቲንግ በጣም ኢምፖርታንት እንደሆነና እንደገናም ደግሞ ብዙ ጊዜ በነፃ ነው እንትን ከሌላችሁ ዶክተር ከሌላችሁም ራሱ በጣም ብዙ ቦታዎች የተለያዩ ቦታዎች በነፃ ሄዳችሁ ሳይን አፕ አድርጋችሁ ወይም ደግሞ ዋክንም የሚባል ነገር አለ ቀጥታ ሄዳችሁ እዛ ቴስት መድረግ ትችላላችሁ ወይም መመርመር ብዙ ጊዜ ስትደርሱ ስለ ሄልዝ ኢንሹራንስ ሊጠይቋችሁ ይችላሉ ግን ሄልዝ ኢንሹራንስ ከሌላችሁ የለኝም ማለት ትችላላችሁ ምንም ችግር የለም ማለት ነው ለሳውት ሲያትል አካባቢ ለሚኖሩ ሰዎች ሬኒየር ቢች ሴፍዌይ አካባቢ ፓርኪንግ ላይ ውስጥ አላቸው ቴስቲንግ እንደገና ደግሞ ሶዶም አካባቢ ደግሞ ቴስቲንግም አለ የተለያዩ ቦታዎች ብቻ ግን በነፃ ወይም በቀላሉ ብር ወይም ኮስት ይሄን ነገር መመርመር ይቻላል ስለዚህ በጣም ትልቅ ነገር እሱ ነው because አንድ ሰው እንዳመመው ኮቪድ ካወቀ ሌላ ሰውን መጠበቅ ይችላል ግን ካላወቅነው ኮቪድ እንዳለብን ለሌላ ሰው እየሄድን ልንሰጠው እንችላለን ማለት ነውና መጥፎ ሊሆን ይችላል ስለዚህ እሱን ነው ትልቁ ነገር መናገር የፈለኩት እሺ እንግዲህ አሁን በቃ ወደ የሚቀጥለው ፕሮግራማችን እንገባለን እሱ ምንድነው እንዳልኳችሁ ስፔሻል ገስቶች አሉን እነሱም ዛሬ የመጡት ከሁለት የተለያየ ኦፊስ ነው አንደኛው ኦፊስ ዋሽንግተን ስቴት ገቨርነርስ ኦፊስ ኦፍ ኤጁኬሽን አምባድ የሚባል ነው ሌላኛው ደግሞ ሌላኛው ኦፊስ ደግሞ ኦፕን ዶርስ ፎር መልቲካልቸራል ፋሚሊስ እነዚህ ሁለት ኦርጋናይዜሽኖች ሁለቱም የሚሰሩት ቤተሰቦችን ለመርዳት ነው እንደ አድቮኬሲ ይባላል ፓረንት አድቮኬሲ እና እነሱ በደንብ ይነግሩናል ስለዚህ ምንድነው የሚሰሩት እንዴት ነው የኛን ኮሚኒቲ እናትና አባቶች ወይም ቤተሰቦች በቃ ልጆች ትምህርት ቤት ያላቸው ቤተሰቦች እንዴት ነው ምን አይነት ፕሮግራም እንዳላቸው ለኛ ለሚረዳን ነገር ማለት ነው ስለሱ ይነግሩናል እና አይ ቲንክ መጀመሪያ እነሱ ሰላም እንዲሏቸው አረግና ከዛ ወደ ፕሬዘንቴሽኑ እንሄዳለንና ፕሬዘንቴሽኑን ደግሞ እነሱ ፕሬዘንቴሽን የሚያደርጉት ዮርዳኖስ እና ዳንኤል ከዛ ደግሞ ተሰለ የመጀመሪያ ሁለቱ ሰዎች አማርኛ ስለማይችሉ እናት የኛ ኮሚኒቲ እኛ እዚህ ፕሮግራም ላይ ብዙ ጊዜ የምትቀርብ እሷም ነርስ ናት እሷ በአማርኛ ትነግረናለች የነሱን ፕሬዘንቴሽን ከዛ ወደ ጥያቄና መልስ እንሄድ ደግሞ እኛ እናስተረጉማለን ማለት ነው እሺ okay let's see here I just saying hello to Jordanos and Danielle thank you so much for being here I just let people know that you guys are here and that you are going to where Imnet is going to present on your behalf and then that you would be willing to have a question and answer and then Tasela you'll be able to just introduce yourself since you speak Amharic but first maybe let's just have Jordanos and Danielle if you guys want to quickly say hi to everybody before Imnet starts the presentation you can unmute yourself and say hello quickly that'd be great Thank you, Salam. Hi, everyone. My name is Jordanos Gabramlach, and I work in the Washington State Governor's Office of the Education Ombuds, as Salam just shared. And I am incredibly happy to be here with everyone today. And I just want to say a quick thank you for everyone who had a hand in making today happen. Awesome. Thank you. እንዳለቱ ሰላም እና thank you በጣም ሁላችሁም ለረዳችሁት ሰዎች ይሄንን ፕሮግራም ለማዘጋጀት ያለችው. All right. Danielle, do you want to say hello?
Maybe this is your number. Are you? I'm sorry, I had a technical problem. Okay. I work with Jordanos in the Office of the Education Ombuds, and I'm also so happy that we have a chance to talk with all of you today and try to answer some questions. So thank you for having us. Awesome. Thank you, Danielle. If you haven't yet, if you can dial 9441 hashtag, that will allow you to be able to mute and unmute yourself. Great. Thank you very much, Danielle. እሷም ሰላም ነው ያለችው ደስ ብሎኛል ስለመጣሁኝ ላናገራችሁ ነው ያለችው. Okay, let's see. I don't know Sala's phone number, and I'm not sure if he dialed 9441, which would allow him to come on here. I'm not sure. Yeah, I'm not sure what his number is. And it's I can try to find it. Okay, cool. I'll look. Thank you. Okay, so when he comes back, when we figure it out, he'll be able to introduce himself. But for now, we'll just go to the presentation. እሺ እምነት ወደ ፕሬዘንቴሽኑ ቀጥታ አሁን መሄድ እንችላለን. Would you like me to read his number to you, or how can I share it with you? Texting or something? Yeah, if you text me or email me, I can. Okay. Thank you, Daniel. Okay. And Nat, go ahead. Let me see. Oh, here we go. Hi, Annette. Annette, are you there? Yes, ጤና አለሁኝ። ጤና ይስጥልኝ. Okay. ይሰማል አይደለ? Yeah, ይሰማል. እሺ ጤና ይስጥልኝ። እኔ ደግሞ የማቀርብላችሁ the Office of Educational Ombuds ምን እንደሆነና ስራቸውን ምን እንደሆነ የነሱን ፕሬዘንቴሽን በአማርኛ ነው የማቀርብላችሁ ማለት ነውና እሺ መጀመሪያ ኦፊስ ኦፍ ኦምቡድስመንት ምንድነው የሚለው በአማርኛ ቀጥታ ስንተረጉመው ይሄ የትምህርት የእንባ ጠባቂ ቢሮ ነው እና ይህም ቢሮ በገዢው ቢሮ ወይም በገቨርነሩ ኦፊስ ውስጥ ለተማሪዎች ስኬታማነትና የእድልን ክፍተት የሚያመጡ እክሎችን ለመቀነስ እንደ አውሮፓውያን አቆጣጠር በዋሽንግተን ስቴት ህግ በ2006 የተቋቋመ ነው። ስራችን ምንድነው ለሚለው ደግሞ ስራችን ነፃ አድሎ የሌለውና በትብብር ላይ የተመሰረተ ነው። ይህም ፍትሃዊና አድሎ የሌለበት ሂደት እንዲኖር ማድረግ የተማሪዎችን ስኬታማነት የሚያደናቅፉ እክሎችን ማስወገድ ስለ ህዝባዊ ትምህርት ስርዓቶች መረጃን መስጠት እንዲሁም ደግሞ በቤተሰብና በትምህርት ቤቶች መካከል የሚከሰቱ አለመግባባቶችን በመደበኛ ባልሆኑ ወይም ደግሞ በሽምግልና ለመፍታት የማስተባበር እገዛን ያደርጋል። ሌላው ደግሞ የሁሉንም ተማሪዎች ውጤታማነት የሚያሻሽሉ አመታዊ የሆኑ ምክረ ሀሳቦችን ያቀርባል። ሌላኛው ደግሞ የሚሰሩባቸው ቦታዎች ማለት ነው። ይሄ ኦፊሱ የሚሰራባቸው ቦታዎች አንደኛ ተማሪዎችንና ቤተሰቦችንና ትምህርት ቤቶችን ለመደገፍ ሶስት ሚናዎች ላይ በመላው ስቴት ማለት ነው ስቴት ዋይድ በዋሽንግተን ውስጥ ይሰራል። ይሄውም ኬዝ ወርከር ይሄም ማለት ጉዳዮች ሲኖሩ ያንን ማስፈጸም ትሬኒንግ ወይም ስልጠና እንዲሁም ደግሞ በፖሊሲዎችና በመርሆች ላይ ይሰራል ማለት ነው። ሁለተኛ ደግሞ ከተጽዕኖ ነፃ የሆነ መደበኛ ያልሆነና መድሎ የሌለበትን like ችግሮች ሲከሰቱ ማለት ነው በትምህርት ቤቶችና በተማሪው ወይም በአስተማሪዎች መካከል የሚከሰቱ ችግሮችን ለመፍታት በተቀናጀ like problem solving የሆነ መፍትሄዎችን በመጠቀም ይሰራል። እንዲሁም ደግሞ የሥራ
ኮንፊደንሻል የምንለው ወይም ደግሞ ሚስጥራዊ ይህንን የሚሰሩትን ስራ ከማንም ጋር ሼር በማይደረግ መልኩ ነው የሚሰራው የማይሰሩ ነገሮች ደግሞ ለምሳሌ ኢንቨስቲጌሽን ላይክ የመመርመር ስራን አይሰሩም ወይም ሌላ ደግሞ ኢንፎርስመንት ማስገደድን አያደርግም እንዲሁም ደግሞ የህግ ምክር ወይም ደግሞ የተረጋገጠ ላይክ አንድ ነገር ተሰርቶ ይሄ አውትካም ይመጣል የሚለውን ቃል መግባት አይችልም እሺ ይቅርታ አድርጉልኝ ኦኬ ሌላው ደግሞ አሁን የሚሰራበት ኤሪያዎች ለመግለጽ አሁን ውስን የሆኑና አለመግባባት መስቻ የሆኑትን ሀብቶቻችንን እነዚህ መደበኛ ያልሆኑና ሽምግልናና ቅርታው ሰላም አንድ ጊዜ no problem እንጅግሬን በፓወርፖይንት እንትን ብሎብኝ ነው no problem እንጅግሬን it's going well እሺ የምንሰራባቸውን ኤሪያ የሚለውን አሁን ከኬቱ 12 ያሉ ተማሪዎችን እነዚህን ግጭትና አለመግባባትን ሲከሰቱ በተማሪና በተማሪዎችና በትምህርት መካከል የሚገኙትን ግጭቶችን ለመፍታት በትኩረት የሚሰሩባቸው ኤሪያዎች ከትምህርት ቤት ውጪና በከፊል ትምህርት ቤት የሚቀበሉ የአካል ጉዳተኛ ተማሪዎችን ሁለተኛ ደግሞ people of color ወይም ደግሞ ጥቁር ወይም ኢንዲጂነስ ለሆኑ ተማሪዎች እንደገና ደግሞ ቤት አልባ ለሆኑ ወይም ደግሞ ሆምለስ ለሆኑ ተማሪዎች ሶስተኛ ደግሞ በዘመድ ቤት ወይም ደግሞ በማደጎ እንክብካቤ የሚደረጉ ተማሪዎችን like foster home ውስጥ ያሉ ተማሪዎችን ለስደተኞች ለጥገኞች ወይም ደግሞ ጥገኝነት ጠያቂዎች ለአሳይለም ጠያቂዎች ማለት ነው እንደገና ደግሞ migrant workers ለሆኑ ወይም ከቦታ ቦታ እየተዘዋወሩ ስራ ለሚሰሩ ቤተሰቦች እንዲሁም ደግሞ እንግሊዘኛ የመጀመሪያ ቋንቋቸው ላልሆኑ ተማሪዎችና የመጀመሪያ ቋንቋቸው ላልሆኑ ቤተሰብ ልጆች ይሰራሉ የመጨረሻው ደግሞ ራፕ የእንትን ተጠቃሚ ለሆኑ ማለት ነው ራፕ አራውንድ with intensive service ተጠቃሚዎች ወይም ደግሞ children long term and patient program ተጠቃሚ ለሆኑ ለነሱ ድጋፍ ያደርጋሉ እሺ አሁን የትምህርት ቤት ዲስትሪክት አወቃቀር እንዴት ነው የሚለውን ደግሞ ስንመለከት ትምህርት ቤት ውስጥ መምህራን አሉ ከዛ በኋላ ርዕሰ መምህራን አሉ ከነሱ በላይ ሱፐርኢንቴንዳንት ወይም ደግሞ የተቆጣጣሪ የምንላቸው አሉ ከዛ ደግሞ ባለፈ የትምህርት ቤት ቦርድ አሉ እና ለነዚህ ሁሉ ደግሞ ቮተሮች አሉ ይህ የትምህርት ቤት ዲስትሪክት አወቃቀርን ለማሳየት ያወጡት ሂደት ነው የትምህርት ቤት ሂደቶች ኦኬ የመጨረሻው ደግሞ የቋንቋ ተደራሽነት ነው የቋንቋ ተደራሽነት ተማሪዎችን በመወከል የተሳካ ግንኙነት ወይም መግባባት በቤተሰቦችና በአስተማሪዎች መካከል እንዲኖር ለማድረግ ነው አንደኛ አስተማሪዎች ቋንቋ አስተርጓሚ የሚያስፈልግባቸው ጊዜዎች መቼ ናቸው ስንል አስተማሪዎች ለቤተሰቦች ማለት ነው መረጃ መስጠት በራሳቸው ቋንቋ ኃላፊነት አለባቸው ይሄውን አንደኛ በተገኘ አስተርጓሚ ሁለተኛ በስልክ የቋንቋ መስመር ሶስተኛ ደግሞ ተተርጉሙ በተዘጋጀ ቁሳቁሶችና ሰነዶች ነው ሌላው ደግሞ
ከእርሱ ጋር ከወላጆች ጋር የሚሰሩ አስተማሪዎች አስተርጓሚ ካላቀረቡ የትርጉምና የተተረጎሙ ሰነዶችን የመጠየቅ መብት አለን ማለት ነው። ማንኛውም ወላጅ አስተርጓሚ የመጠየቅና በትርጉም የተዘጋጀ ሰነዶችን የመጠየቅ መብት አላቸው ማለት ነው። እሺ ትምህርት ቤቶች አስተርጓሚ ማመቻቸት ያለባቸው መቼ ነው ለማየት ደግሞ አንደኛ የወላጅና የአስተማሪ ስብሰባዎች በማንኛውም ጊዜ ወላጅና አስተማሪ ስብሰባዎች በሚካሄዱበት ጊዜ አስተርጓሚ ማዘጋጀት አለባቸው። ሁለተኛ ስለ ልዩ አስተምህሮ ወይም ደግሞ ስለ ስፔሻል ኤጁኬሽን ስብሰባዎች በሚኖሩበት ጊዜ አስተርጓሚዎችን ማዘጋጀት አለባቸው። ሌላው ደግሞ ስለ ተማሪ ስነ ምግባር ወይም ደግሞ ቅጣት ወይም ደግሞ ዲሲፕሊን ጥሪዎች በሚደረጉበት ጊዜ አስተርጓሚዎችን ማዘጋጀት አለባቸው። ስለ ተገኝነት ወይም ደግሞ ስለ አቴንደንስ ኮንቨርሴሽን በሚኖርበት ጊዜ አስተርጓሚ መኖር አለበት። እንዲሁም ደግሞ ሌሎች ስለ አስተማሪና ስለ ትምህርት ውይይትና በማንኛውም ጊዜ ወላጅ አስተርጓሚ ይደረግልኝ ባለበት ጊዜ ሁሉ አስተርጓሚዎችን ማዘጋጀት አለባቸው። ይሄው ነው ፕሬዘንቴሽኑ። በጣም ነው የማመሰግነው። ይቅርታ ስለ ቴክኒካል ዲፊካልቲው ወደ አንቺ መልሰዋለሁ ሰላምዬ። እሺ ቴንክ ዩ ሶ ማች እምነት፣ በጣም እናመሰግናለን። እምነት ቮለንቲር ጋር ከነሱ ጋር ተነጋግራ እነሱ ምንድነው ይሄንን ለኛ ኮሚኒቲ ምንድነው መንገር ይፈልጉት ይለውን ጥያቄ ከነሱ ጋር ተነጋግራ እነሱ እንግዲህ ብዙ ጊዜ በቃ ብዙ ፕሬዘንቴሽን ወረቀቶች ማናላቸው ግን ለኛ ለኮሚኒቲያችን ቢሆን አጠር ያለ ነገር እናንተ ሞር ጥያቄ እንድትጠይቁ ከነሱ ጋር እንድትዋወቁ ስለፈለግን እምነት ለዛ ነው ቀጥታ ከነሱ ጋር ተነጋግራ በአማርኛ ቀጥታ ያመጣችልን ማለት ነውና እንዲህ አይነት ቋንቋ በእንግሊዘኛ ብዙ ጊዜ አማርኛ ዳይሬክትሊ የሚተረጎም የሌለበት ቋንቋዎች በጣም ስላለ እዚህ ስራ ላይ እምነት በጣም ጥሩ አርገሻል። በጣም ኢምፕሬሲቭ ነው። ቴንክ ዩ በጣም እናመሰግናለን። እና አሁን ወደ ጥያቄና መልስ መግባት እንችላለን። እና ትልቁ ነገር እኔ ከእምነት አሁን ካለችውና እና ከነዚህ ሰዎች ጋር ድሮ ተነጋግሬ ትልቁ ነገር ያገኘሁት ምንድነው በጣም ቤተሰብን መርዳት እንደሚፈልጉ ማለት እንግዲህ ብዙ ሰዎች የኛ ኮሚኒቲ እዚህ ሲያትልም ይሁን ኪንግ ካውንቲ የሚኖር ሰው በቃ አሜሪካ ውስጥ ብቻ ለማንኛውም የሚኖር ሰው ዋሽንግተን ስቴት የሚኖር ሰው ብዙ ጊዜ ልጆች አሉ። ልጆቻችንን ወደ ቤት እንልካቸዋለን እና አንዳንድ ጊዜ ትምህርት ቤት በጣም ብዙ ጊዜ ልጆቻችን ትምህርት ቤት ጊዜያቸው የሚያሳልፉት ትምህርት ቤት ውስጥ ነውና ትምህርት ቤት ውስጥ የኛ ካልቸር አይደለም። ብዙ ጊዜ ቲቸሮቻቸው ነጭ ሊሆኑ ይችላሉ፣ አሜሪካኖች ሊሆኑ ይችላሉ፣ ጓደኞቻቸው እንደዛ ሊሆኑ ይችላልና እንዴት ነው እኛ በራሳችን ካልቸር በራሳችን ቋንቋ አንዳንድ ጊዜ መጠቀም ስለማንችል እዛ ትምህርት ቤት ውስጥ አንዳንድ ጊዜ ሜቢ ልጃችን ሊጎዳብን ይችላል ወይም ደግሞ ልጃችን በደንብ እየተማረ ነው ወይስ አይደለም? እንዴት ነው ራሳችን let's say for example ልጃችን የሆነ ነገር ቢሆን ትምህርት ቤት ውስጥ ከቲቸሮቹ ጋር በሆነ ነገር ቢጣላ ወይም ደግሞ ቲቸሬ እንዲያለኝ መጥፎ ነገር አረገኝ ብለው ቢነግሯችሁ ምንድነው ማድረግ ያለባችሁ? ወይም ደግሞ ትንሽ ያ ነገር ኮንፊውዝ ቢያደርጋችሁ ማን ጋር መሄድ ትችላላችሁ? ማንን መጠየቅ ትችላላችሁ? የሚለውን ነገር ነው። እነዚህ በጣም ስራቸው እሱ ነው እና ብዙ ጊዜ ቤተሰብን ለመርዳት እና ቤተሰብ ለምንድነው የሚረዳው? ልጆቹ በደንብ ተምረው እንዲያድጉ ማለት ነውና እና አንዳንድ ጊዜ ከቲቸሮቹም ከትምህርት ቤቱ ጋር እኛ በደንብ ኮሙኒኬት ማድረግ ሲያቀተን እነሱ መሃል ላይ ገብተው ለኛንም ይረዱናል፣ ለትምህርት ቤቱንም እየረዱ አንድ ላይ በደንብ እንድንነጋገር ለልጃችን በደንብ እንዲስማማ ማለት ነው። ለልጃችን በደንብ ተስማምቶት ትምህርት ቤት እንዲሄድ እንዲያደግ እንዲማር እንዲሆን ማለት ነው። እሱ ነው ትልቁ ነገር የሚያደርጉት። መሃል ላይ ሆነው እንደ ብሪጅ ሆነው በደንብ እኛ ከትምህርት ቤቱ ጋር ኮሙኒኬት እንድናረግ ከቲቸሩ ጋር በደንብ ኮሙኒኬት እንድናረግ የሚለውን ነገር ነው የሚጠቅመው። ትልቁ ነገር እሱ ነው የሚሰሩት እና አሁን
so አሁን እንግዲህ ቀጥታ ማድረግ መፈልገው ምንድነው ሌላም አንድ ገስት አለን እና ወደሱ ሄዳለሁ እሱም እንደሱ አይነት ስራ ሆኖ ትንሽ more specific ምንድነው የሚያደርገው የሚሰራው በተለይ እንዲ learning disability እኔ በአማርኛ እሱ ምን ሆነ አላውቅም ግን learning disability ማለት maybe autism ሊሆን ይችላል የተለያየ ነገር ብቻ ግን ልጆቻችን ታያዛቸው ካላቸው እንዴት ነው እነሱንም በደንብ ማሳደግ የምንችለው ስፔሻሊ ትምህርት ቤት ሲሄዱ ምናምን እንዴት ነው እኛ ከቲቸሮቹ ጋር ከፕሪንሲፓሎቹ ጋር ከትምህርት ቤቶቹ ጋር አንድ ላይ በደንብ ሰርተን ልጆቻችን በደንብ እንዲማሩ እንዲያድጉ ማድረግ እንዴት እንችላለን የሚለው ነገር እሱን ነው የሚሰራው ከሀበሻ ቤተሰቦች ጋር በጣም ነው የሚሰራው እሱ ማለት ነውና ወደሱ ጋር እንሄዳለን አሁን Tesla are you here let me just make sure okay I think I found you hello ahun ይሰማል can you hear me oh okay እንግዲህ thank you ሰላም ስሜ ተክለ ባላሎይ በኦፕን ዶርስ ፎር ማልቲካልቸራል ፋሚሊስ ነው የምሰራው በዚህ ድርጅት ውስጥ እኛ የቦጎ አድራጎት ድርጅት ነው እና ቅድም እንዳልሽው እኛ የምንሰራው በዲስኤቢሊቲ ያላቸው ህፃናት ያላቸው ቤተሰቦችን መርዳት ነው ይሄንን ደግሞ አንዳንድ አካባቢዎች ለምሳሌ በትምህርትም ሊሆን ይችላል በጤና በኩልም ሊሆን ይችላል በማህበራዊ አገልግሎትም ሊሆን ይችላል በማንኛውም ከቋንቋና ከባህል ጋር በተያያዘ መንገድ እነዚህ ቤተሰቦችን ማገልገል ነው ስራችን ማለት ነው እና አሁን ካሉ ሰዎች ከዮርዳኖስ እና ከዳንኤል ጋር እንዴት ነው የምንሰራው ከነዚህ አብረን የምንሰራው በአይኢፒ ሊሆን ይችላል በትምህርት እነሱ የትምህርት በተያያዘ ነው እኛ ግን በአጠቃላይ ሌሎችን እንሰራለን ከነሱ የሚያገናኘን ትምህርት ነው በትምህርት ደግሞ ቅድም እንዳልሽው ልጆች ዲስኤቢሊቲ ያላቸው ልጆች በተለይ በትምህርት በደንብ ተከታትለው የሆነ ደረጃ ላይ እንዲደርሱ መርዳት ነው እና ከነዚህ አምባስ ጋር የተገናኘ ነው በዮርዳኖስ በኩል ሲሆን እኛ የምንሰራው እንዳልሽው ከሀበሻ ጋር ስለሆነ ከዳንኤል ጋርም ተገናኝተናል እና በአይፒ ተገናኝተን ልጆች ከትምህርት የተባረሩ 3 ልጆች ነበሩን በእነሱ አማካኝነት ወደ ትምህርት እንዲመለሱ ተደርገዋል ሌላው በአይፒ በቂ ያልሆነ አገልግሎት ሲሰጡ የነበሩ ትምህርት ቤቶች በእነሱ አማካኝነት ወደ ትምህርት እንዲመለሱ ተደርገዋል የእነሱ አገልግሎት በጣም ደስ የሚለው አንድ ነገር ከያዙ በኋላ መጀመሪያ ኢንሮል ያደርጋሉ ከዛ በኋላ ደግሞ ኤግዚት ፕሮግራም አላቸው አንድ ነገር ይዘው እስከመጨረሻ ዝም ብለው ሲያጓትቱ አይኖሩም እና ይሄ በጣም ደስ የሚል ስራ አላቸው እኛ የሀበሾች ደግሞ ይሄንን በደንብ መጠቀም አለብን ምክንያቱም ልጆቻችን በደንብ ትምህርት እየተከታተሉ አይደለም ከሌላ ጋር ስናየው ብዙ ችግር ነው ያለብን እና ይሄ ደግሞ ከአምባስም ከኦፕን ዶርስ ከሌሎችም ድርጅቶች እየተገናኘን ልጆቻችን እንዴት ነው በቂ ትምህርት አግኝተው ለወደፊት በእድላቸው ለወደፊት በራሳቸውን ችለው መስራት የሚችሉት ዲስኤቢሊቲ ቢኖራቸውም ባይኖራቸውም ማለት ነው ዲስኤቢሊቲ ላላቸው ልጆች በተለይ ግን ልዩ እንክብካቤ ልዩ አገልግሎት ያስፈልጋቸዋል ከቤተሰብ ጀምሮ እስከ መምህራን እስከ ትምህርት ቤት ይሄ ደግሞ መንግስት የፈቀደው መብት አላቸው የመብቱን መጠቀም የኛ የቤተሰብ ኃላፊነት ነው ማለት ነው ሶሪ እኔ በደንብ አልዘጋጀሁም ግን ጥያቄ ምናምን ካለ እኔ በጥያቄና መልስ መሄድ እችላለሁ አመሰግናለሁ እሺ በጣም እናመሰግናለን ተሰለ ቆንጆ ነው አድ ያረከውና እንዳልከው አንዳንድ ልጆች learning disability ቢኖራቸውም ባይኖራቸውም በተለይ ደግሞ ያላቸው ልጆች እነሱም በጣም ቆንጆ ትምህርት አድቫንቴጅ እንዲወስዱ በደንብ እነሱም እንዲማሩ ምንድነው ማድረግ ያለብን እኛም እንደ እናት አባት ሆነን እህትም ብንሆን አክስትም ብንሆን እንዴት ነው ልጁን መርዳት ያለብን እንደገናም ደግሞ ቲቸሮቹም ከሌላም ሰዎች ጋር ያን ልጅ የሚረዱት ጋር እንዴት ነው በደንብ ከነሱ ጋር ሪሌሽንሺፕ አድርገን ልጁን ለመርዳት በጣም ማድረግ እንዳለብን ማለት ነውና በጣም ቆንጆ ነው እናመሰግናለን እሺ አሁን እንግዲህ ዮርዳኖስና ዳንኤልን አመጣና ጥያቄ ካላችሁ እናንተ ጠይቃችኋላችሁ እኔም ደግሞ ጥያቄዎች ስላሉኝ
ለተሰለም ቢሆን ለዳንኤልም ለዮርዳኖስም ቢሆን ጥያቄ ካላችሁ ምንድነው የሚሰሩት ምንድነው የሚረዱት በቃ እንደዛ አይነት ነገር ጥያቄ ካላችሁ መጠየቅ ትችላላችሁ እኔም አንዳንድ ጥያቄዎች አሉኝ ወደዛ እንሂዳ እሺ let's see here እሺ እንግዲህ እንደተለመደው ጥያቄ ካላችሁ star 6 ወይም ደግሞ ኮከብ 6 ብላችሁ መጠየቅ ትችላላችሁ all right Danielle and Jordanos so I will start now that Imnet has done the presentation and given people kind of a broad picture of what you guys do and then Kashela has talked about a little bit about his specialty, his organization. I've opened it up to people to ask questions, but I'm gonna start with a question myself, and then we'll go from there. So first, I'll say the question in Amharic so everybody can hear, and then I will let you know the question in English. So sounds good. Okay, great. So መጀመሪያም ጠይቃቸው ምንድነው አሁን ብዙ ጊዜ ቤተሰቦች ይደውሉላችሁ ምን አይነት ምክንያት ነው የሚደውሉላቸው ምን አይነት እርዳታ ፈልገው ነው የሚረዱ እናገና ምንድነው የምትረዷቸው የሚለው ነገር ነው all right okay so I'm going to just ask kind of a basic and more summarizing question so I was just wondering when parents call you guys what are they usually calling you about and then what do you do for them Thank you Salam so folks will call about anything concerning public K-12 education. So it can be anything from, can you help me understand my district's policies around transportation, to someone calling about an unresolved bullying issue, for example, or having questions about a student who may have an IEP. So there are a whole bunch of different reasons why folks may call. Sometimes they're just looking for information or help navigating information. Other times it's a whole lot more than that. So let's say, for example, if we take the example of someone who is concerned about ongoing disciplinary action, then we'll talk about what's been going on. Sometimes a case might be helpful for us to communicate with, the school or the district. We never do that. I think it's really important to share, though, that we never do that without families wanting us to do that. And we actually get written consent before we talk to anybody. So anytime anybody calls us and has a question or has a concern, that information stays with us. Without written consent, we don't share that. So it depends. It could be sometimes just an information, how does this thing in the school structure work, to I'm having an ongoing issue and I need help navigating this issue. Okay, thank you. Was that Jordanos or Daniel? That was Jordanos. Okay, I couldn't tell. Okay, thank you. Yeah. እሺ ሰው ዮርዳኖስ ምንድነው ያለችው የጠየቁትን ምንድነው ብዙ ጊዜ ቤተሰቦች ደውለው እናንተ የሚጠይቋችሁ እና ምንድነው የምትረዷቸው የሚለውን ጥያቄ እሱ ያለችው ምንድነው የተለያየ ነገር ሊሆን ይችላል ብዙ ጊዜ anything በቃ ማለት እነዚህ የሚሰሩት ዋሽንግተን ስቴት ውስጥ ነው ስለዚህ በቃ ሲያትልም ይሁን ስፖኬን የተለያየ ቦታ ይሆን እንዳለ ዋሽንግተን ስቴት ከሆነ የሆነ ሰው እና ልጅ ካለው ወደ ኪንደርጋርተን እስከ 12ኛ ክፍል የሚማር ልጅ ካለው እነሱ ጋር መደወል ይችላል እና ምን አለች አንዳንድ ጊዜ ሰው ደውለው ቤተሰቦች ደውለው ቀጥታ በቃ ቀለል ያለ ላይክ ትራንስፖርቴሽን ከፈለኩ ለልጄ ባስ ከፈለኩኝ ምንድነው ማድረግ ያለብኝ ምንድነው የሚፈቀደው በዚህ በእኛ ዲስትሪክት ውስጥ ምናምን ብለው ሊጠይቁ ይችላሉ እና እነሱ በቃ ኢንፎርሜሽን ፈልገው ይነግሯቸዋል አንዳንድ ጊዜ እዚህ ፕሮግራም ላይ እናንተ ራሱ ጥያቄ ሲኖራችሁ እኛ ፈልገን እንደምንነግራችሁ ማለት ነው ቀለል ያለ ነገር ሊሆን ይችላል እንደሱ አንዳንድ ጊዜ ደግሞ ከዛ ሞር ከበድ ሊል ይችላል for example የሆነ ልጃችን for example ትምህርት ቤት ሄዶ ከሆነ ልጅ ጋር ተጣልቶ ቤት መጥቶ ቢነግረን ስለሱ ነገር እና ሜቢ ትምህርት ቤቱ እኛን በጣም ካረዳን ወይም ትራንስሌተር ካላመጣልን አስተርጓሚ ካላመጣልን በተለያየ ምክንያት ብቻ ግን ይሄ ችግሩ በደንብ ሪዞልቭ ካላረገልን በራሱ እነሱ ጋር ደውለን ልንጠይቅ እንችላለን ልጄ
ትምህርት ቤት እንደዚህ ነገር ሆነ እና ትምህርት ቤቱ ብዙ ማረዳኝም እና ምንድነው ማድረግ ያለብኝ ምናምን ብላችሁ መጠየቅ ትችላላችሁ። እንደዚህ ስትጠይቁ ምን ያደርጋሉ? መጀመሪያ ዝም ብለው ከናንተ ጋር የሚሰሩት ዝም ብለው ያነጋግሯቸዋል። ኦኬ እንዲህ አይነት ነገር ሞክረሻል ወይ እንዲህ ሞክራችኋል ወይ ምናምን ብለው ዝም ብለው ከራሳችሁ ጋር ብቻ ነው የሚነጋገሩት። ከትምህርት ቤቱ ጋር ቀጥታ ለመነጋገር ወይም ደግሞ እነሱ ትምህርት ቤቱን ቲቸሩን የሚጠሩት እናንተ ከፈቀዳችሁ ነው። እናንተ አዎ በኔ ለኔ ሆነሽ ሄደሽ ለኔ ንገሩልኝ ከቲቸሮቹ ጋር አነጋግሩልኝ የምትሉ ከሆነ ያረጋሉ። አለበለዚያ ግን ቀጥታ ከናንተ ጋር ብቻ ነው የሚነጋገሩት እና ከናንተ ፍቃድ ሳይጠይቁ ዝም ብለው ቶሎ ስለ ትምህርት ቤቱ ሄደው ስለ ልጁ አይናገሩም። እና እሱ ትልቅ ነገር መሆኑን ነው እንድነግር የፈለገችው እሷ። ከናንተ ፍቃድ ውጪ ሄደን ቲቸሮቹን አናነጋግርም። ግን አንዳንድ ጊዜ ቤተሰቦች ሊፈልጉ ይችላሉ። እኔ ቲቸሯ ጋር መግባባት አልቻልኩም ወይም ከልጄ ጋር ከቲቸሯና ልጄ መግባባት አልቻሉም እናንተ እርዱን ብለው እነዚህ ሰዎች እንደ ዮርዳኖስ ማለት ነው መሀል ላይ ሆነው ሊያነጋግሩልን ይችላሉ። እና እሱን ነው ትልቁም ማለት የፈለገችው። All right. Thank you. Thank you so much, Jordanos. Absolutely. So I had one other question. Let's see. So first I'll say it በአማርኛ እስቲ አንድ ስቶሪ እንድትነግረን እፈልጋለሁ። ማለት እስቲ ኤግዛምፕል ስጭን። አንድ ጊዜ ከሰው ጋር ከተቻለ አበሻ ለሆነ ሰው አብራሻችሁ የሰራችሁት አለበለዚያም ደግሞ just anybody ሰርታችሁ የምታውቁትን ኢንፎርሜሽን ካላችሁ ንገሩኝ። And not okay. So now I'm going to ask another question. So either Danielle, Jordanos, you guys can talk, and then I'll also love to hear from Tesela as well. Can you guys give us an example? Give us a story of you working with a family, preferably if it's someone who's from our cultural background, great. Since we don't know the personal identifying information, we should be fine. But if you don't have an example that's in our community, then that's fine. Just give us an example of something you felt good about. You helped the family through a difficult situation. So maybe we can start with Danielle and then go from there. Well, okay. I was wanting to make sure Jordanos had enough time too because of the time. So Jordanos, do you want to start and then I can give an example later, or should I go ahead? No, go ahead, Danielle. Okay. I just wanted to, before you start, I'm sorry. I just wanted to salam tell the audience I will be hopping off at 2, but we do have Danielle also from our office here. So if there are any lingering questions, we wanted to make sure that someone in our team, will definitely be here from 1 to 3. Mm-hmm. Okay, that sounds good. Thank you. So, I have many different examples of situations that I've worked on over the years, and I would say that underlying every single phone call that we get or conversation that we have, there has been some kind of communication breakdown between the family and the school, because otherwise families wouldn't ordinarily call or reach out to us or an outside organization. So Daniel, go ahead and answer the whole question, and then I'll interpret. The whole question. Okay, I wasn't sure about interpretation. Okay, thank you. So the kinds of cases, and the example that I have is a situation for a family that didn't speak very much English, and so was not communicating directly with their child's teacher, but instead through a para-educator who spoke their primary language at school, and they felt concerned about their child's learning process and didn't understand why their child was struggling so much. And it led to our work with the family to identify
that not only did the family have some concerns, but actually some teachers at school had similar concerns, and that we needed to request that the school conduct an evaluation for the student to learn about the student's learning needs. And through that process, the student was able to get an individual education plan or an IEP. And the student that I'm thinking of was actually in high school at the time. And so the student had always worked very hard, but wasn't making progress and was frustrated himself, and the family was frustrated. And so it was really just a matter of communicating the concern to the school, and then the school psychologist was able to conduct the evaluation and get all of the teachers involved to provide support, and that student ended up graduating from high school with the supports in place, which was a really positive outcome in that case. Yeah, great. Okay, thank you. እሺ እንግዲህ ዳንኤል ያለችው እሷ እንግዲህ ከስራዋ ከቤተሰቦች ጋር ብዙ ስለምትሰራ እሱን አንድ ኤግዛምፕል ነው የሰጠችው እና ምንድነው ያለችው አንድ ቤተሰብ ነበሩ እናትና አባቶች እና ብዙም እንግሊዘኛ አይችሉም ነበርና እነሱ ጋር ከቲቸሮቹ ጋር ብዙ ጊዜ ቀጥታ ማናገር አይችሉም ስለዚህ እንደ እንትን ነገር አሉ የፓረንት ኤጁኬተር የሚባሉ አሉ መሃል ማለት ይሄ ሰው አሁን አማርኛ እነዚህ ቤተሰቦች አማርኛ ወይ እንግሊዘኛ ቢናገሩ እሱን የሚናገር ሰው እንዳስተርጓሚ ማለት ነው ግን ትምህርት ቤት ሆነው የሚረዳው አሉና ከሱ ጋር ነበር እየተነጋገረች የነበረው እናትና አባትየው ማለት ነው ግን ትልቁ ነገር ያስጨነቃቸው የነበረው ምንድነው ልጃቸው በጣም ቢያጠናም ሃይ ስኩል ነበርና በጣም ቢያጠናም በጣም ቢሞክርም ግን ብዙም ትምህርት ቤት ላይ ስትራግል ያደረገ ነበር በደንብ ግሬዱ ጥሩ አልነበረም እና በዛ ምክንያት ቤተሰቦቹ በጣም ጨንቋቸው ነበር ምን ማድረግ እንዳለባቸው እና እነሱ ጋር አሁን ዳንያ ጋር ሲደውሉ አናገረቻቸው አስተርጓሚ በደም ቆንጆ አስተርጓሚ አምጥታ አናገረቻቸው ካናገረቻቸው በኋላ ደግሞ በእነሱ ፍቃድ እሺ ካሉ በኋላ ቲቸሮቹ ጋር ሄዳ አንድ ላይ ሁሉንም ሰብስባ ቤተሰቦቹ በጣም ጨንቋቸዋል ልጁ በጣም እየሞከረ ነው ለመማር ግን በተለያየ ምክንያት በምን እንደሆነ አላወቅንም ልጁ ግን በደንብ ግሬዱ ቆንጆ አይደለምና ለምን እንደሆነ አልገባንም ሲነጋገሩ እንደዛ ሲሉ ቲቸሮቹም አዎኛ ምናያለን በደንብ እየሞከረ እንደሆነ ልክ ነው እና ለምን ግሬዱ እንደሆነ እኛም አላወቅንም ምናምን ብለው ተነጋገሩ አንድ ላይ ሆነው ማለት ነው እና ከተነጋገሩ በኋላ እንትን አለ አሰስመንት የሚባል ነገር አለ እንደ ቴስት ነገር ሆኖ ግን ልጁን እንዴት ነው የሚማረው ምንድነው እንዴት ነው ስታይሉ እሱ በምን አይነት ቦታ ነው መማር የሚፈልገው የሚችልበት ምንድነው ስትሬንግቱ ምንድነው ቦታ ላይ በጣም ጠንካራ ትምህርት ቤት ተማሪ የሚሆነው የቱ ቦታ ነው ደግሞ ትንሽ ደከም የሚለው ምናምን የሚለው ነገር በደንብ ተጠናና አይኢፒ የሚባል ነገር አለ አይኢፒ ማለት ለዛ ልጅ በቃ ኢንዲቪጁዋል ለርኒንግ የሚባል ነገር አለና ብዙ ጊዜ ተማሪዎች አንድ ላይ ሁሉም ሰው ጋር ክላስ ሆነው ሲማሩ ላይመቻቸው ይችላል እሱ ላይሆንላቸው ይችላል ወይም ያንን ላይመርጡ ይችላሉና በዛ ምክንያት ትምህርታቸው ላይ በጣም ቆንጆ ግሬድ ላያገኙ ይችላሉ ስለዚህ አንድ ላይ ግን ፕላን አመጡና አንድ ላይ ሆነው ፕላን አመጡ ከዛ ልጁ ሃይ ስኩል እንዳልኳችሁ ሃይ ስኩል ነበረ በዛ በረዱት ምክንያት ቲቸሮቹም የተለያየ ነገር በቃ ስፔሻል ነገር አዘጋጁለት ለብቻው አንዳንድ ነገር እንዲማር አንዳንድ ደግሞ ከሁሉም ሰው ጋር እንዲማር አርገው አንድ ላይ ልጁ በደንብ ከዛ በኋላ ሃይ ስኩል በትክክል ተመረቀ እና እሱ በጣም ቆንጆ ነገር ነው አለ ምክንያቱም ልጁ ቸግሮት ነበር ግን በዚህ ከነሱ ጋር ሰርቶ እንግዲህ ከቤተሰቦቹ ጋር ከነዚህም ጋር ከሷ ጋር ከዳና ጋር አንድ ላይ ሆነው ለልጁ ቆንጆ ፕሮግራም አመጡለት ማለት ነው ለሱ የሚመቸው እና እሱ ነው ያለችው እንግዲህ እሺ አሁን ሌላ ጥያቄ አለ ወደሱ ጋር እንሄዳለን ጥያቄሽ መጠየቅ ትችላለሽ
ስልክ ቁጥር 0502 ስልክ ቁጥር 0502 ያ እንዴት ዋላችሁ? እግዚአብሔር ይመስገን። ይሰማል? ይሰማል። እሺ በጣም አመሰግናለሁ። የምትሰሩት ስራ ጥሩ ነው። አንድ ሁለት ነገር እፈልጋለሁ። አንድ የዮርዳኖስን ስልክ ቁጥር፣ አንድ ደግሞ የዳንኤልን ማለት ነው። ስልክ ቁጥራቸውን ፈልጌ ነው። ኦኬ እሺ፣ ዝም ብዬ ስልክ ቁጥራቸውን ጠይቃቸው። ያ ስልክ ቁጥር ፈልግና የኔ ጥያቄ ደግሞ ምንድነው አሁን ትንሽ ልጅ አለኝ ወደ 6 ያለፈ ማለት ነው። እና አሁን በቤቱ ውስጥ ሲማር በጣም ነው የሚያስቸግረኝ። በቃ ምንም አንደርስታንድ በኮምፒውተር ላይ ምንድነው ችግርክ ኮምፒውተር አንደርስታንድ ልታረግ ያልቻልከው ስለው እኔ ብቻዬን ሳይሆን ከልጆች ጋር ሆኜ መማር ነው ደስ የሚለኝ አንደርስታንድ ብዙ ማረገው ይለኛል። እና ምንድነው የሚሻለኝ? ምንስ ብዬ ማስረዳት አለብኝ ለሱ? አሁን እስከ ጃንዋሪ ድረስ ስለሚቀጥል እንዴት ነው ሄልፕ ላረገው የምችለው? አሁን የምሰራው ስራ ራሱ 3 ቀናት በስኩል ታይም ስለምሰራ አሁን ያለኝ አማራጭ ብቻዬን ስለማሳድጋቸው ዊኬንድ ላይ ላረግ ነው ያለችኝ 2 ቀን ዊኬንድ እየሰራ እንዴት ነው አብሬያቸው ሆኜ ላስረዳቸው የምችለው ሲማሩ ማለት ነው? እሺ ቆንጆ ጥያቄ ነው። Okay, Jordanos and Daniel, the question is from a mom who has a child who's a little over 6 years old, and no, 6th grade. Oh, 6th grade. 6th grade. Yeah, 6th grade. 6th grade, a little over 6th grade, and not the bound saat. They are because of, I'm like mixing my language right now. Okay, hold on. So what she was saying. I don't know too much, Salam. I know Zimbe and Kuchbe. I must have been a loud child. I love that. So the child is learning from home because of COVID, of course, and so her experience is that the child is telling her he's having a hard time pretty much just learning from home on the computer, and he's telling her I'd much rather be at school with the other kids, and I'm having a hard time. And she was working during the week, like 3 times a week, and now has moved her work just to the weekend so she could be with her kids and help them. But she's just trying to figure out how can I help him understand that this is the situation, and how do I help him learn during this kind of, like virtual learning time, because they're going to have to be doing this until January. That's her question. One. And then the other is, can she have you guys' phone number? I think she would like Absolutely. to call. Yes, for sure. And one of the areas where we help also is concerns around academic progress. We're hearing lots of different things from different families. Sometimes, we'll hear that student was even struggling before all of this COVID closure. And then when COVID closure hit, it didn't necessarily get better for folks, right? And so when there are concerns around academic progress, absolutely, let's connect. Let's see how we can help. As far as phone number, let me just share this as well. Likely you'll be speaking with me when you dial our phone number. That phone number is, Salam, you ready? Yes. 1-866 297 2597. And this is our intake line. I always encourage people, if I'm on the other line answering our intake, please leave a message. Definitely leave me a message. And even if you're just sharing your name, and if you need an interpreter in Amharic, just tell me, your name, and then just say Amharic, and I will call you with an interpreter in Amharic. It is very difficult, this new way of learning. It's got several challenges. Sometimes it's like technical challenges, trying to familiarize yourself with the different platforms that are being used. Other times it's not the easiest thing
that's not the easiest mode of learning for the student. So definitely give us a call. Let's talk about it. Thank you, Donna. Danielle, do you have anything you want to add? You know, I don't think I need to add anything. I think it's really true that this time of schools deciding whether to be completely shut down or partially shut down is really difficult for every family and for students. And there's a lot of uncertainty, and every district is making their own choice about how to do it with the governor's guidance in mind. So I think that we're expecting that a lot of families will contact us and hoping that they will if they're not sure how to address their students' concerns. So I appreciate your question and thinking about your son, especially 6th grade is the beginning of middle school in many districts, and so it's a really social time for a lot of students, and it's hard right now for many children to try and learn from home. So we would love to hear from you. That's great. Okay. Thank you. I can summarize it just for the rest of the audience. እንግዲህ ዮርዳኖስ እና ዳንኤል ያሉት ምንድነው ትልቁ ነገር ልክ ነው። በጣም በአሁኑ ሰዓት ለብዙ ቤተሰቦችም ለልጆችም በጣም የሚያስቸግር ጊዜ ነው። በተለይ በቃ አይደለ ብዙ ጊዜ ይሄ አሁን ልጅሽ 6th grade ማለት ብዙ ጊዜ ወደ middle school የሚቀየርበት ጊዜ ነውና በጣም ሶሻል ነው ማለት ከሌላ ልጆች ጋር መጫወት፣ አንድ ላይ መሆን፣ መነጋገር፣ ጓደኛ አዲስ መስራት ምናምን ሁሉም ነገር ትልቁ ነገር ትምህርት ቤቱ እሱም ነው። ትምህርቱ ብቻ አይደለምና ስለዚህ ልጆቹ በዚህ ጊዜ በጣም ሊቸገሩ ይችላሉ እና አንደኛ እሱን ነው ማለት የፈለገችውና ብዙ ቤተሰቦች እኛ ጋር እንደሚደውሉ ነው ማስበው ብላለች። because በዚህ ምክንያት በኮቪድ ምክንያት ሁሉም በኦንላይን ስለሆነ ስልክ ቁጥራቸውንም ሰጣኛለች። ምንድነው ያለችው ዮርዳኖስ ስትደዊ እኔ ነኝ ማነሳው፣ እኔ ግን ካላነሳውት ግን ቮይስ ሜል ላኪልኝና ቮይስ ሜሉ ላይ ስምሽንና ከፈለግሽ ደግሞ የአማርኛ አስተርጓሚ ፈልጋለሁ ብቻ ነው ማለት ያለብሽ። እኔ ደግሞ የአማርኛ አስተርጓሚ ወይም የፈለግሽውን አስተርጓሚ ይዤ እደውልልሻለሁ። የነሱ ስልክ ቁጥር 1-866-297-2597 ደግመዋለሁ 1-866-297-2597 ብለሽ ብትደውይላቸው ይመልሱልሻል ማለት ነው። እና በደንብ እንዲህ አይነትም ጥያቄ ካለ ላንቺም ለሌላም ሰው ማንንም ሰው እኛ ጋር መደወል ይችላልና እንነጋገርበታለን፣ እንረዳሻለን ብለዋል። እሺ እግዚአብሔር ይስጥልን። ቴንክ ዩ ሶ ማች። በጣም እናመሰግናለን ለጥያቄው። እሺ ሌላ ሰዎች ጥያቄ ካላችሁ ኮከብ 6 ብላችሁ መጥራት ትችላላችሁ። Jordanos has to leave at 2 o'clock, so in 1 minute, but Danielle and Tesela will be on the call. Yage kallachu asking. Thank you so much, Jordanos. We really appreciate it. Thank you for making this connection and for making this happen. This wouldn't have happened without your connections and just like organizing and logistic and all of that. Absolutely. More than happy to be here. Thank you so much, Salam, and everyone else. I look forward to future conversations. Thank you. Yeah, thank you, Jordan. Okay, so there seems to be more questions. Thank you. So, yeah, we will go to the next questions. And so Tesela and Danielle, get ready for a few more questions. Yep. እሺ ጥያቄ መጠየቅ ይቻላል? ስልክ ቁጥር 58 Hello? Hello, ይሰማል። እሺ ጤና ይሰማል። ይሰማል? ይሰማል። እሺ ያ ደግሞ እህቴ ከጠየቀችው አይነት ተመሳሳይ ነው። ስፔሻል ኪድ ልጅ አለኝና ትምህርት ቤት ላይ ራሱ በጣም
የትምህርት እንትኑ ማይልድ አውቲዝም ስላለው ትምህርት ቤት ላይም ትንሽ ደካማ ነው ሞር ደግሞ አሁን ቤት ስንመጣ ይሄ ያለፈው 2 ወር ምንም መማር የማይሉት ነበረ አሁን ደግሞ እንደገና በጃንዋሪ ቤት ናቸው ለዚህ እንዴት ነው ምን አይነት ነው ያለው እንዴት አድርገንስ የሆነ የተለየ ነገር ከሌሎቹ ተማሪዎች ትንሽ የተለየ እነሱ ሄልፕ የምናደርግባቸው ሌላ መላ አለ ወይ ለማለት ፈልጌ ነበር እሺ እናመሰግናለን ለጥያቄው እናመሰግናለሁ እሺ okay for Tesela and Danielle the question is you know she said she was just building off of the question previous that was asked she has a child who has mild autism and he was already struggling with education before COVID and this couple of months the last couple of months she feels like he hasn't really learned much because everything has been virtual and that it's going to continue to be virtual until January for her district. Is there something different that's happening for students who have special learning needs? Is there something specific that she could be doing or the school is going to do specifically for kids like hers to help with the learning? Yeah. Tesela, do you want to start? Go ahead, please. I will follow you. Okay. Yeah, you know, that's a very good question, and a lot of families are asking the same one because for children with disabilities of all kinds, I think that there are smaller classrooms often and a smaller teacher-to-student ratio, and there are opportunities that students have in the classroom, in the school building, that they just are not getting right now when they're learning remotely. So there are many conversations happening right now, and the state is offering some guidance for families of students with learning disabilities and guidance for the educators to meet their needs and help continue the momentum of their learning even during this time. So every school will have their own approach to this, and so it will be a matter of talking with the special education teacher, the case manager at school. Even last spring when all the schools were closed, I was participating in meetings with many different IEP teams to talk about how to support students with IEPs during the school shutdowns. And so I know that planning has continued, and the question is, how will it look in the spring, in the fall? So I think it's a matter of having some conversations with the teacher, and if necessary or if interested, you can contact us to get more input about the questions to ask, and also to have us participate in some of those conversations with the educators. Thank you, Danielle. I'll go ahead and interpret this, and then if there's like more to add, you can add. እሺ እንግዲህ ያለችው ምንድነው ልክ ነሽ ብዙ ጊዜ በእንትን ምንድነው የሚባለው የለርኒንግ ዲስቢሊቲ ወይም የተለያየ ዲስቢሊቲ ያለው ልጅ ብዙ ጊዜ በትምህርት ቤት ቀጥታ ትምህርት ቤት ሄደው ሲማሩ ብዙ ጊዜ የስፔሻል ነገር የሚዘጋጅላቸው ነገሮች አሉ በደንብ እንዲማሩ ማለት ነው አንደኛው ሜቢ ተነስ ያለ ክላስሩም ሊሆን ይችላል ሜቢ ብዙ ጊዜ ስታንዳርድ 30 ተማሪ ቢሆን ከአንድ ቲቸር ጋር ለስፔሻል ለርኒንግ ተማሪዎች ግን አነስ ያለ ክላስ ሊሆን ይችላል እና በተለያየ ምክንያት ግን ወይ በተለያየ አይነት ነገር በደንብ ለየት ያለ ነገር ይዘጋጅላቸዋል ልጆቹ በደንብ እንዲማሩና በቨርቹዋል ምክንያት እሱ ነገር ሁሉ በቃ ጠፍቷል ማለት ይቻላል እና ልጆቹ በጣም ስትራግል ሊያደርጉ ይችላሉ በዛ ምክንያት እና ያለችው ምንድነው አንደኛ ትልቁ ነገር ነው ስቴቱ የኛ አሁን ጄንስ የሚባለው አለ አይደለ የኛ ገቨርነር ዋሽንግተን ስቴት እሱ ለሁሉም ለተለያዩ
ትምህርት ቤት ዲስትሪክቶች ኢንፎርሜሽን እየሰጣቸው ነው ወይም ጋይደንስ የሚባል ነገር አለና በደንብ ለእንዲህ አይነት ኮሚዩኒቲ በደንብ ሰፖርት እንዲያደርጉ ሁሉም ትምህርት ቤቶች ግን ትልቁ ነገር ማወቅ ያለብን ምንድነው የተለያየ ትምህርት ቤቶች ሁሉም የየራሱን አይነት ነገር ነው የሚያደርገው ሁሉም አንድ ነገር ላይ ያደርጉ ይችላሉ አሁን ያንቺ ልጅ አንድ ትምህርት ቤት የሚያገኘውን ነገር ሌላ ልጅ ደግሞ ሌላ ትምህርት ቤት ላያገኘው ይችላል እና እሱንን ማወቅ አለብን ብቻ ግን አሁን ፕላን እየተደረገ እንደሆነ አቃለው አለች እኔም ደግሞ የተለያየ ትምህርት ቤቶች ጋር አይፒ ፕሮግራም ገብቼ አነጋግራለሁ ምናምን በአሁን ሰዓት እያረኩኝ ነውና ብዙ ፕላን እየተደረገ ነው በአሁን ሰዓት ግን ትልቁ ነገር አንቺ ማድረግ ያለብሽ ቀጥታ ቲቸሮችን ስፔሻል ኤጁኬሽን ቲቸሩን ወይም ኬስ ወርከሩን ቀጥታ ደውለሽ ቀጥታ ተነጋግረሽ ከዛ ሰው ጋር ያለሽን ኮንሰርን ቀጥታ መንገር እሱ ነው ትልቁ ነገር ማድረግ ልትችይው አንቺ እና ከፈለግሽም እኛ ጋር ደውይና እኛ በደንብ ልናናግርሽ እንችላለን ብላለች እሺ በጣም ነው የማመሰግነው Thank you so much. Tasodi, would you like to add anything else? Yeah, አሁን መጨረሻ ያልሽው ነው ዋናው እንግዲህ ስፔሻል ኤጁኬሽን ቲቸር ብቻ ሳይሆን ከሌሎች መምህራንም በአጠቃላይ ከትምህርት ቤቱ ጋር ጥብቅ ግንኙነት ማድረግ አለብን ምክንያቱም ይሄ ስፔሻል ኤጁኬሽን የሚባለው ነገር በጣም እየተናገሩበት ነው መጨረሻው ገና በምክክር ላይ ነው ያለው ግን ዋናው መምህራኑ ጋር በቀጥታ ተገናኝቶ በየቀኑ ሄልዚ የሆነ ግንኙነት ማግኘት ነው እና ብዙ ጊዜ ከነሱ ጋር የተመካከሩ ልጆችን ማሳደግ እንጂ ከሌሎች ጋር እኩል የሆነ እድል ላይ ሊኖራቸው ስለሚችል እና ግንኙነት ከመምህር ከስፔሻል ኤጁኬሽን ቲቸር እና ከሌሎች መምህራን ጋር መደረግ አለበት ነው የምንለው Thank you እሺ አመሰግናለሁ በጣም ተሰለ እና ለጥያቄውም እናመሰግናለን አሁን ደግሞ ወደሚቀጥለው ጥያቄ እንሄዳለን እሺ አሁን ጥያቄ መጠየቅ ይችላል እኔ ልጠይቅ አዎ እሺ አመሰግናለሁ እኔ እንኳን ከዚህ ትንሽ በጣም ይለያል ብዬ አስባለሁ የምጠይቀው ጥያቄ ለጊዜው ልጄ ማለት እኔ ልጄን አሳይለም ስጠይቅ የልጄ ልጅ ከመጀመሪያ ከተወለደበት ቀን ጀምሮ የሚጠራው በእኔና በባለቤቴ ስም ነው እና አሳይለም ላይም ይሄንን ኦነስትሊ በደንብ አስረድቻለሁ በኬዜ ላይ እና በዛ መሰረት መንግስት የማደጎ ልጅሽ መሆኑን ማረጋገጫ አምጪ ተብዬ እሱን እንዲፈጽሙልኝ አገር ቤት እናቱ ጋር ልኬ ነበርና ወላጅ እናቱ ግን ያው ትንሽ ልጅነት ስሜት ስለነበራት ህፃን ሆና ስለሆነ የወለደችው ማለት በገና 15 ቤት እድሜ ያለች እና ብዙም ኮንሰንትሬትድ ሆና ይሄን ጉዳይ ልታያይዝልኝ አልቻለችም እኔም ያለሁት እዚህ ነው ነው እኔ አሁን ጥያቄ ምንድነው ሁሉ ጊዜ በጣም አቤት go ahead እየሰማን ነው እና እኔ አሁን ምንድነው ይሄ ልጅ እዚህ መጥቶ እንዲማርልኝ ትምህርትም እንዲያገኝልኝ ስለምፈልግ እንደው ምናልባት በዚህ ጉዳይ ውስጥ ላይ እናንተን የሚመለከት የምትረዱኝ ነገር ወይም ሀሳብ የምትሰጡኝ ነገር ይኖራል ወይ ብዬ ለመጠየቅ በቃ ሁሉ ጊዜ እኔ ሄዴክ ነው ለኔ ሆነብኝ እዚህ ነገር የሱ አለመምጣት ወደዚህ ማለት ነው እና አሁንም እዛ ቦታ ላይ ምናልባት እንደምንም ተብሎ በእርግጥ የሀገራችን ጉዳይ ይታወቃል ፍርድ ቤቶች ብዙ እንትን አይደሉም ቢዚ ናቸው ይመስለኛል በዚህ ኬዝ ላይ ስፔሻል ኬዝ ካልሆነ የሚያዩ አይመስለኝም ግን ካዩ እና እንትን ካሉ እንዴት ነው ማድረግ የምችለው በቃ ከምን ተነስቼ ጋር እንደምደርስ ሁሉ ማወቅ አልቻልኩኝ ይሄን ለመጠየቅ ነው አመሰግናለሁ የኔም ቤት እሺ ምንም ችግር የለም እናመሰግናለን ለጥያቄው ለዳሊንና ለተሰለ ጠይቅልሻለሁ ሌላ ግን መጀመሪያ ማለት የፈለኩት ፍቃዱ የጊዜ መጥቶ የአተርኒ ነው የኢሚግሬሽን ምናምን ሎየር ነውና
እሱ ቢኖር ኖሮ ዛሬ ቆንጆ ነበር ይሄንን ጥያቄ እንዲልሽ ግን የሚቀጥለው ሳምንት መለስ ነው የሚቀጥለው ሳምንት መለስ እሱ ትንሽ ሞር ኢንፎርሜሽን መለሳል ይችላል ለነሱ ግን ለማንኛውም አሁን ጠይቀልሻለሁ እሺ እሺ ይለኛል እሺ መቤት አመሰግናለሁ እሺ ምንም ችግር የለም Daniel, this is a question that probably is a little bit, I think, out of the purview of what you guys work on, but I just want to ask it just to respect the question anyways. But So the person is asking about their grandchild who is actually currently living in Ethiopia, and that they're pretty much she's trying to bring the child here to the U.S. so he could be better educated here in the U.S. and but she just isn't sure, like pretty much like the paperwork is a little bit getting delayed back home, and she's sure about what are her rights, what could she do, is there a way for her to like speed up the process, but pretty much it's best for the child to be here in the U.S. With her educated here. Yeah, so you're right that it's more of a question around the immigration process and around and perhaps getting some legal advice from an attorney. I hope that perhaps the timing will coincide with schools reopening so that when her grandchild gets here, schools will be more back to normal. Because right now it's such a hard period for all of the families. But I wish you the best with that process. I think that probably I know that the information line 211 can provide contact information for perhaps immigration attorneys along with other things. So you might be able to get some guidance that way about who to speak with about that. Okay, thank you. እና ያ እሷም ያለችው ይሄ የኢሚግሬሽን ወይም የሊጋል ነገር ነው መጠየቅ ያለብሽ አተርኒ ወይም ሎየሮችን ነው ስለዚህ ነገር የሚያውቁ ግን ስልክ ቁጥርም ሰጀሽን የሰጠችው ምንድነው 211 ወይም 211 የሚባለውን ስልክ ቁጥር ብትደዊ ኢንፎርሜሽን ሊሰጡሽ ይችላሉ እነዚህ ጋር ሰው ጋር ሂጂና ተነጋገሪ ብለው ሊነግሩሽ ይችላሉ እኔም ቅድም እንዳልኩት ደግሞ ፍቃዱ በሚቀጥለው ሳምንት ሲመለስ ይሄን ጥያቄ በጠይቂው I think ትንሽ more information የሚሰጥሽ ይመስለኛል እና እናመሰግናለን እሺ አመሰግናለሁ ጥሩ ፕሮግራም ነው ፕሮግራማችሁን በጣም አደንቃለሁ የዘውተር ተሳታፊያችሁ ነኝ እኔ እሺ በጣም እናመሰግናለን እሺ ሁለት ጥያቄዎች ይቀሩናል ወደዛ እንሄዳለን አሁን ሄሎ ጥያቄ መጠየቅ ይቻላል ሄሎ ይሰማል ስልክ ቁጥር 5515 Maybe she muted herself. Maybe. Yeah. Okay. We will go to she የሚቀጥለው ጥያቄ እሺ ይሰማል ሄሎ ጥያቄ ካሉት ስልክ ቁጥር 7145 ስልክ ቁጥር 7145 ሄሎ ሚውት ሆኖ ይሆናል አንሚውት ማድረግ አለባችሁ ስልካችሁን መጀመሪያ ኦኬ ሄሎ ይሰማል go ahead oh good እሺ ጥያቄ አሁን እኔ ልጠይቀው የፈለኩት የአንዷ ማንም ስሟ ጠይቃ ነበር እሱ ልጠይቅ ነው የነበርኩት ስፔሻል ልጅ አለኝ ከቤት አይሰማኝም ላስተምረው ብዬ አይሰማኝም በትግርኛ ልናገርና ተክለል እየሰማኝ ነው ተክለል አዎ ይሰማል ናይ ስፔሻል ፈልጦ ኢዳ ሓኔት ተክለይ ፈልጦ ይወደይ
أجي أبغى أنا خايب لين سرح لني بعد ما عملت شو من سرح الله في الجزاء قلتي ما عملت جميرة مالتي أجي ودينا أمهر اللي نعم كمبيوتر كفركتي تخمره الله بقى أسأيتم عنن اوكي أجي أزسي قلتي أنت حاجة يهلوا مكون نعم اوكي سلام Abby? should I say it in English for Daniel or if you can do if you can translate it in Amharic so everybody can hear what the question was. Okay. አሁን ገነት የምትለው ምንድነው ስፔሻሊ ልጅ አላት በሳምንት አራት ቀን ትሰራለች እና ቤት አምሳ ልታስተምሮ ኮምፒውተር ከፍታ ልታስተምሮ ብትፈልግም አይሰማትም እና ምን ማድረግ አለብኝ የዚያን ችግር አለብንና ስፔሻል ኒድ ስለሆነ ልጅ እንዴት ልረዳ ይችላል በዚህ በኩል የሚረዳኝ ሰው ካለ ብላ ነው የጠየቀችው Cecilia, do you want to respond to her and then tell us what you said in Amharic ከዛ በኋላ أول ما حجي في قدم السبعة اللي قلنا هو قيل إليه كوني تقدم إلى طفل زفنتي أنا ولا حسبتي طيقات اللي في وين قيل يا جنت لذت نحو طيق أبليس لطنح حتيتيا كبا يا حجي تاي مستوى مهارة مستوى سبيشال إدكيشن مهارة أي في تمرتر كنا جبركا كم يجت كبرت خير مصاب له أجمع تليقام زاري رون تليفوني بعنا لا مصابنا درهابتا هو سيد الله أشيد الله سلام من جنة የምትለው ምንድነው ጥያቄው ቀደም ብሎ ተጠይቆ ነበር መልሱ ማለት የሚቻለው ግን መጀመሪያ እጃን ስለነበር ያው ጥያቄውን ለመጠየቅ ነው እንጂ መልሱ ድሮ እንደነገርሽ ሰምቻለሁ ነው የምትለው ኦኬ እኔ ያልኩት ደግሞ ምናልባት የድሮ የመጀመሪያ ያልኩት ነው የዳንኤል ያለችው ከስፔሻል ኤዱኬሽን መምህራን ጋር የጥብቅ ግንኙነት ማድረግ አለብሽ ነው ያልኳት ኦኬ እሺ ቴንክ ዩ እናመሰግናለን ለጥያቄውም ለመልሱ ኦኬ ቴንክ ዩ እሺ ቴንክ ዩ በጣም እሺ ሌላ ጥያቄ ካላችሁ አንድ ሁለት ጥያቄዎችን እንወስዳለን ከዛ ወደ ማህሌትና ኤልሳ ጋር እንሄዳለን ከሌለ ግን እስቲ let me think there's something else that I want to ask I guess maybe just a question for Danielle and Tessela if you guys have any advice for parents right now even whether they're having any real super difficulty or not I think most families are a little confused right now about how to best support their child through a virtual learning and some people have it to take their kid in person but most don't so what would you suggest to just everyone about how they should go about thinking about these few months coming up that's such a good question Cecilia, is it okay if I start for a second? Yeah, you're right. Go ahead. I think that every family of school-age children all over, the country, at least, are struggling to know how to think about the beginning of school right now. It's such an unusual time, and I think we all families have to take things one step at a time and make sure that I think the most important thing is to be clear about the message that your child's school is sharing with you. So it's very important to have someone to communicate with at the school. To know as things are changing, there may be school online only at the beginning, and families are trying to find access to computers, to online
access, all of those things. But there may be a time later when it's a matter of going back to the school building, and all families want to know how to make sure how the school is going to keep the children safe when they're there in person. So every step of the way, it's going to be important to have someone that you can ask questions of and have somebody that will help explain the situation and how, you know, as it's even changing. The other thing I will say is that our office is currently putting together kind of a checklist for remote learning, and I can send that to you, Salam, and maybe there's a place where families can access it, but you can also go to our website to find it when it's ready. But it's kind of a way to think about how to ensure learning success for your children remotely. What kinds of things could be helpful to think about and to have access to at home. But I guess my short answer is just making sure there's one person that you can communicate with at the school. And if you aren't able to find somebody, that's a role that we can help figure that out with you. Okay, that's great. እሺ እንግዲህ ዳንኤል ያለችው ምንድነው ትልቁ ነገር በዚህ በከዘኔ የጠየኳት ምንድነው አሁን ወደ ኦንላይን ለርኒንግ ብዙ ጊዜ ልጆቻችን በአሁን ሰዓት በኦንላይን ነው እየተማሩ ያሉት ሜቢ እስከ ጃንዋሪ ድረስ ራሱ ኦንላይን ላይ ነው የሚሆነው ነው የሚባለው በአሁን ሰዓት እና ምንድነው ቤተሰቦች ማወቅ ያለባቸው ልጆቻቸውን በደንብ እንዲረዱ ነው ያልኳት እና እሱ ያለችው ትልቁ ነገር ትምህርት ቤቱ ውስጥ የሆነ አንድ ሰው ከናንተ ጋር በደንብ የሚነጋገር ሰው ማግኘት አለባችሁ እና ምንድነው ምክንያቱም because አሁን ኦንላይን ብቻ ተብሏል ግን ደግሞ ትንሽ ቆይተው ደግሞ ትምህርት ቤቶቹ ወደ in person ወይም መልሳችሁ ትምህርት ቤት ተመለሱ ሊሉ ይችላሉ እና የዛ ጊዜ ራሱ እንዴት ነው ልጆቻችሁን ሴፍ እንዲሆኑ ትምህርት ቤት ከሄዱ በኋላ ምን አይነት ጥንቃቄ ነው ትምህርት ቤቱ የሚያደርገው ሚሊዮን ጥያቄዎች ሁሉ ለመመለስና ለመነጋገር ሰው ያስፈልጋቸዋል ትምህርት ቤቱ ውስጥ በደንብ ይሄን ነገር ለእናንተ የሚያስረዳችሁ እዛ ደግሞ ካስረዳችሁ በኋላ እናንተ ጥያቄ ካላችሁ እናንተ የምትጠይቁት ሰው ትምህርት ቤቱ ውስጥ የሆነ ሰው ያስፈልጋችኋል የሚያነጋግራችሁ ሰው እና በደንብ ጥያቄያችሁን እንድታገኙ መልሱን ማለት ነውና እንደሱ አይነት ሰው ኦሬዲ ማታቁ ከሌላችሁ የሆነ ሰው እንደሱ አይነት እኛ ጋር ብትደውሉልን እኛ እናገናኛችኋለን ከትምህርት ቤታችሁ ውስጥ ትምህርት ቤት ውስጥ አንድ ሰው በትክክል የእናንተን ቋንቋ የሚችል ስለ ነገሩ ስለ ተለያዩ ፕሮግራሙ የሚያውቅ ሰው በደንብ እናንተን እንዲረዳ የሚደረግ ሰው ንገሩንና ደውሉልና እኛ እናገናኛችኋለን ብላለች ሌላ ደግሞ የሆነ ኢንፎርሜሽን አለ እንዲህ ለእናትና ለአባቶች የተዘጋጀ እንደ ሊስት ነገር ነው ቼክ ሊስት ነው ያለችው እሱ ምንድነው ልጆቻችሁ ከቤት ሆነው ሲማሩ ምን አይነት ነገሮች ማድረግ አለባችሁ ማዘጋጀት አለባችሁ ልጆቻችሁ በደንብ እንዲማሩ የሚል ነገር አለ ኦንላይን ነው አሁን ገና እየሰራ ነው አልጨረስነው ማለት እንጨርስ ግን እኔ ጋር ልክልኝና እኔ ደግሞ ለእናንተ በቴክስት ወይም በተለያየ ምክንያት በፌስቡክም ወይም በምንም እነግራችኋለሁ ወይም እልክላችኋለሁ ማለት ነው እና ግን ትልቁ ነገር ያለችው ለማንኛውም የሆነ ሰው ትምህርት ቤት ውስጥ በደንብ የሚያናግራችሁ ሰው ማዘጋጀት ወይም እሱ ጋር መነጋገር ነው ትልቁ ነገር ነው ያለችው እንግዲህ እሱ ነው የእሷን ስልክ ቁጥር መልሼ እነግራችኋለሁ እነሱ ጋር መደወል ከፈለጋችሁ ስልክ ቁጥራቸው የታለ እዚህ ጋር ነበር የጻፍኩት የእነሱን ስልክ ቁጥር ይቅርታ ፈልጌ እነግራችኋለሁኝ Daniel, can you? Oh, never mind. I just remembered where I wrote it. Is she? Our website. I had forgotten the number, but I found it again. So. Oh, okay, yeah. So, silk kudracho 1-866-297
18662597 በአማርኛ ያለው አለ አሁን 1866297257 1866297257 እሺ ከሰለ do you have መጨመሪያው ነገር ካለ አንተ ጋር እንሄድና ሌላ አንድ ሰውም ጥያቄ ስላለው ወደዛ እንሄዳለን እኔም ጨምሮ ነገር እንኳን የለኝም ብቻ የተነገረውን እኛ በሀበሻ በኩል ያለው ችግር ምንድነው ልጆቻችን ትምህርት ሄደው በትምህርት የሚያገኙትን ዕውቀት ይበቃቸዋል የሚል ሐሳብ ነው እና እኛ መከታተል አለብን መምህራን ያስተምራሉ ግን ዋናው እዚህ ሀገር የሚካሄደው ትምህርት በቤት ነው አሁን ደግሞ ራሱ ቪርቹዋል ሆኗል እና ባለን ጥረት ያስፈልጋል ትግል ያስፈልጋል በልምዳችን መምህራን ሁሉ ይጨርሳሉ ብለን ስለምናስብ እዚህ ግን አይጨርሱ ወላጅ ነው የሚጨርሰው እና ይሄንን በደንብ መከታተል እንዳለብን ነው እኔ እንደሚመስለኝ ማለት ነው ሶሪ እና ሌላ እንትን አዲስ ነገር የለኝም እኔ ቴንክ ዩ እሺ ቆንጆ ነው ቆንጆ አድቫይስ ነው ይመስለኛል እሺ አሁን ወደ መጨረሻ ጥያቄ እንሄዳለን ሄሎ ጥያቄ አለ ስልክ ቁጥር 5515 maybe hello sorry እሺ ይሰማል go ahead I know ተመሳሳይ ምናልባት እንትናችሁ ርዕሱ ትንሽ ወጣላለው ከሰትየዋ በቀደም ተጠየቀችው የቤተሰብ የኢሚግሬሽን ጉዳይ ነው እንዳልሽው ያው ያልሽውን መልሱንም ይዣለው ግን ትንሽ እንደው ሐሳብ ቢገኝ ብዬ ነው ፕሮሰስ ያው ማዘር እኔ ነው ማረጋላት ልጇን ለልጆቿ ታናናሾች ናቸው አንደሬጅ ፕሮሰስ እያረኩ ነበርና I don't know ትንሽ የሚያግዘኝ ሰው ዘገየ መሰል አንዴ ዲናይድ አድርገው ሰጥተውት እዛ እንደገና መልሰ ነው መልስ ተከፍሎ ያው ሪኦፕን አድርገን እየሰራ ያለ ግን ዲኤንኤ ሰታ ነበርሽና ኦክቶበር 14 እሷ ሰታ ነበርሽ ያው አሁን ምን ጠብቀ ነበር እነሱን ይጣራሉ ብዬ ነበር ግን ያው ስለተዘገየ ብሎኛል በሰዓቱም ተመለሰ ብሎኛል ትንሽ ኮንፊውዝ ሆኛለሁ በሱ መልስ ግን ያም ሆኖ ያው ደርሶ ሪኦፕን ተደርጎ ወረቀቱ መጣና አሁን ኢሚግሬሽን እንግዲህ ዝግ መሆኑን ያወቁ ግን ዲኤንኤውን ስጡ ሚል ያው ልጆቹ እንዲጨርሱ ነው የተደረገና አሁን ኢትዮጵያ አይሰራም ያለ እነሱ ደግሞ እንደዚህ ይሄ ወረቀት ሲዘገይ ደግሞ እንግዲህ ዲናይድ ላይ ያረጉን ይችላሉና እኔ ትንሽ ፍራስትሬትድ አደረብኝና ምንድነው ማድረግ ያለብኝ ያ ኦኬ እሺ ያ ልክ ነሽ አይ ቲንክ ይሄም ወደ ኢሚግሬሽን ነውና እኔ የሚመስለኝ እንግዲህ ፍቃዱ እሱ የኢሚግሬሽን ስለሚሰራ ስራው እሱ ስለሆነ ሜቢ ሌላም ሰዎች እንደዚህ ሀፕን የሆነባቸው ሊያቅ ስለሚችል እሱ በደንብ ቆንጆ ኢንፎርሜሽን የሚሰጥሽ ይመስለኛል እንግዲህ ዛሬ የለም ግን በሚቀጥለው ሳምንት እንደሚመጣ ነው የነገረኝ ስለዚህ እሱ ጊዜ ትቻለሽ አሁንም ቢሆን ለዳኛውን ቢሆን እነግረዋለሁ ጥያቄውን ግን አይ ቲንክ እሱ ነው ሞስትሊ ሞር ቢነግር በደንብ የሚያውቀው እሱ ይመስለኛል ግን ለዳንኤል እንድጠይቅ ትፈልጊያለሽ እሺ ልጠይቅልሽ okay all right okay Danielle so this is also a question that it's about immigration although it involves young people and I've told the person asking that you know I have some ideas about we have some folks in our community that come on this call that talk about or that their field is like immigration attorney so I right to come back next week ask this person but she wanted me to ask you anyway so I'm going to ask it so she's helping her mom and her siblings who are both in Ethiopia and they're trying to again immigrate to the US and pretty much I think the main question here is
right now, I think that the U.S. Immigration Service is asking them to do certain things like go get a DNA test and all of that kind of stuff. But a lot of people they're closed in Ethiopia, so she can't get it done. But then if she doesn't get it done, she's afraid that they're gonna say, "Oh, like you didn't do the things on time. You need to be denied." Right. So she just thought, maybe you'll know some advice or anything. So I wish I had some knowledge about that. Are the offices closed because of everything that is with COVID that's going on, or is it other reasons, do you think? Yeah. We'll say that. It is the reason? I mean, I think that it's part of the global uncertainty right now that we're all trying to process and make sense of. So I'm so sorry that that's happening. It sounds like a really frustrating situation. I know that many governments are trying to offer some different kinds of flexibility as a result of those kinds of changes that are happening right now. And I wonder if that's a possibility. Maybe the person next week will have some ideas about that. Yeah. Thank you, Danielle. Appreciate it. Pretty much, yeah. She was just saying that ምንድን ያለችው ትልቁ ነገር በኮቪድ ምክንያት ከሆነ የተዘጉት ኦፊሶቹ ወይም ምክንያት ከሆነ ሜቢ እንትን ሊሉ ይችላሉ ኤክሰፕሽን ሊሰሩ ይችላሉ because ሁሉንም ሀገር የግሎባል ነገር ስለሆነ ኤክሰፕሽን ነገር ሊመጣ ይችላል ግን በሚቀጥለው ሳምንት ይመጣል ያሹ ሰውዬ ፍቃዱ ሜቢ በደንብ ኢንፎርሜሽን ሊኖረው ይችላል እንግዲህ በጣም ይቅርታ ብዙም ስለዚህ እውቀት የለኝም ብላለች ችግር የለውም ማለት እሱ ያው እንደው ለመሞከር ያክል ነው እኔ ምናልባት ቻንስ አገኝ እንደሆነ ትንሽ ስለከበደኝ ነው ማለት ሰውየው ደግሞ ሌላ አማራጭ እንውሰድ ዲኒውን አሁን ተውና የኤርሊ ኤጃቸውን ትምህርት ቤት ወረቀት ምናምን አለ እሱ ደግሞ በሴም ነው እንትን ህዛ ኮቪድ ስላለ የኛ የኢትዮጵያ ጣጣ ደግሞ ወረቀት እነሱ በቀላሉ የሚያደርጉ አይደሉም እንኳን ይሄ ምክንያት አገኘው ማለት እና ወደዛ ፕሮሰስ እንደገና መግባት አልችልም አንደኛም አያረጉላቸውም ለኔም ትንሽ ይከብዳል አልኩት አለበለዛ እንትን ሊያረጉብን ይችላሉ ብሎ እሱም ስላስፈራኝ ነው ምናልባት እሱ ስራ ልምድ ስላለው ግን እንዴት እንዳካባደብኝ ትንሽ ለኔም ስለከበደኝ ነው አብሮሽ የሚረዳው ሰው እሱ አተርኒ ነው የኢሚግሬሽን አተርኒ ነው ስራ ልምድ አለው አሁን እንግዲህ ስልጣኑ ምን ያህል እንደሆነ ባላቅም የስራ ልምድ አለውና ይረዳል ብዬ እንዲያግዘኝ ብቻ ፕሮሰስ እንዲያስጨርስ ጠበቃ አይደለም ግን ፕሮሰስ እንዲያስጨርስ ያው እንዲያግዘኝ አድርጌ ነበር እሺ ያ ዴፊኒትሊ ከቻልሽ በሚቀጥለው ሳምንት እሁድ በዚህ ሰዓት ብትደዊ ፍቃዱ ሞር በደንብ እሱ ይሄ ስራው የሱ ስለሆነ በደንብ ያቃል ብዬ አስባለሁና እሱ በጣም ቆንጆ መልስ ይሰጥሻል ብዬ አስባለሁ እንግዲህ በሚቀጥለው ሳምንት ተመለስ እሺ እናመሰግናለን በጣም ለጥያቄ thank you በጣም እሺ thank you Okay, all right. Thank you so much, Danielle and Tesla and Jordanos. You guys feel free to stick around for the next 30 minutes, just in case there's another question related to your presentation in your organization. We are going to now move to our two panelists who will answer questions about COVID and any social services that are available for people. That's going to be all in Amharic. Yeah, but if there's a question, I'll make sure to call on you, Danielle, and interpret that in English for you. Sounds good. Thank you so much, everybody. Yes, thank you. All right. እሺ እንግዲህ እናመሰግናለን ለመጡት ሰዎች ሁሉ አሁን ወደ ኤልሳና ወደ ማህሌት ሄዳለው እነሱ ያላቸውን እኔ አፕዴት ካላቸው ለኛ ይነግሩናል ከዛ ወደ ጥያቄና መልስ እነሱ እንሄዳለን ማለት ነው እሺ አሁን መጀመሪያ ማህሌት ጋር እንሄድና ከዛ በኋላ ደግሞ ወደ ኤልሳ እንሄዳለን
እሺ ሰላም ጤና ይስጥልኝ ማህሌት ዘሩ እባላለሁ በዋሽንግተን ስቴት የህዝብ ጤና ጥበቃ ቢሮ ነው የምሰራው እና እንደተለመደው በየሳምንቱ እየቀረብኩ ኮቪድ ያለበትን ደረጃ አዳዲስ ነገሮች ካሉ ለማሳወቅ ነው ሞክረው በኮቪድ ዙሪያ ብዙም አዲስ ነገር የለም ያው በዜናም በአካባቢያችንም እንደምንሰማው የኮቪድ ስርጭት ቁጥር ምንም የቀነሰ ነገር የለም እንደውም በጣም እየጨመረ ነው ያለው አሁን ዛሬ እሁድ በወጣው መረጃ መሰረት አሜሪካን ሀገር ውስጥ 5 ሚሊዮን አልፏል የኮሮና ቫይረስ ኬዞች ማለት ነው ከ5 ሚሊዮን በላይ ያሉ ሰዎች በዚህ በሽታ ተይዘዋል 4 ስቴቶች ደግሞ ወደ ሳውዝ ያሉ ስቴቶች ፍሎሪዳ አሪዞና ካሊፎርኒያ እና ኒውዮርክን ጨምሮ ከዛ ውስጥ 40% እነዛ ስቴቶች ነው የሚገኘው ዋሽንግተንም በጣም ብዙ ኬዞች አሉ ከ62000 ሰዎች በላይ ተይዘዋል እንደገና ደግሞ ከ5 ሚሊዮን ውስጥ አንድ አሜሪካን ሀገር ውስጥ በአጠቃላይ 162000 አካባቢ ሰዎች በዚህ በሽታ ህይወታቸው አልፏል እና የበሽታው ስርጭት አሜሪካን ሀገር መቆጣጠር አልተቻለም እንደሌላ ሀገሮች ኒውዚላንድ አሁን ዛሬ ባወጣው መረጃ ለመቶ ቀን ያክል ማንም ሰው እዛ ሀገር ውስጥ በበሽታው አልተጠቃም ይሄ የሚያሳየው ምንድነው በሽታውን መቆጣጠር እንደሚቻል ነው ሁላችንም አንድ ላይ ተባብረን ማስክ በማድረግ ርቀታችንን በመጠበቅ አድርጎ የተባለውን ነገር በሙሉ ካረግን ይሄን በሽታ በቁጥጥር ስር መዋል እንደሚቻል ነው እነዚህ ሀገሮች የሚያሳዩት ኒውዚላንድ ቪየትናም ፊጂ ከአሜሪካን ሀገር ዝቅተኛ ኑሮ ያላቸው ሀገሮች ናቸው ግን በሳይንሱ በሁሉ ነገር ያው ተረዳድተው ህዝባቸውም የዶክተሮቹን ምክር ሰምቶ ማስክ በማድረግ ከበሽታው የተያዘም ሰው ለብቻው በማግለል በማቆየት 14 ቀን ኳራንቲን በማድረግ ራሳቸውን ከዚህ በሽታ ነፃ ሊያወጡ ይችላል እና እነዚህ የሚያሳዩ ምንድነው ይሄ ነገር ይሄን በሽታ መቆጣጠር እንደምንችል ነው ያው ሁላችንም አንድ ላይ ተባብረን ከሰራን ማለት ነው እና ይሄንን ነው አዲስ ነገር ያለው በዋሽንግተን ስቴት ደግሞ ስንመለስ አንድ ትንሽ አስደንጋጭ ዜና ዓርብ ዕለት ወጥቶ ነበረ ይሄ ምንድነው አሁን በህፃናት ዙሪያ ነው አንድ 11 ከኮቪድ-19 ጋር ተያይዞ የሚመጣ ኤምአርሲ የሚባል ህፃናትን ብቻ የሚያጠቃ በሽታ አለ ይሄ ነገር ብዙ ጊዜ አይከሰትም ግን ሲከሰት በጣም አደገኛ ነው የእብጠት ነገር ነው ልጆች ላይ የሚያሳየው የኩላሊት የልብ የሳምባ የአእምሮ እንደገና አይናቸው ደም መምሰል ትውከት በቃ ሁሉ ነገራቸውን የሚረብሽ በሽታ ነው እና አይሲ ውስጥ ነው ልጆቹ ራሱ ኢሚዲየትሊ የሚወሰዱት በጣም ትኩሳታቸውን መቆጣጠር አይቻልም እና ምን ያክልም እስካሁንም ሪከቨር ያደረጉ ብዙ ልጆችም የሉም እና አሜሪካ ውስጥ እንደዚህ አይነት ኬዞች ከህፃናት ላይ 570 ህፃናት ላይ ተገኝቷል እና ዋሽንግተን ስቴት ውስጥ አሁን ባለፈው ሳምንት 11 አዲስ ኬዝ ነው የተገኘውና ይሄ ትንሽ ያሳስባል ምክንያቱም ህፃናቶች እንደ ትልልቅ ሰዎች በሽታውንም የመቋቋም እንትን የላቸውም እና ያው ህፃናቱንም አዛውንቱንም ሁሉንም ለመጠበቅ በተቻለ መጠን ከሰው ጋርም ከአምስት ሰው ጋርም በላይ አትገናኙ አሁን የተባለውን ህግን በማክበር ኪንግ ካውንቲ ስኖሆምሽ ካውንቲ ፊርስ ካውንቲ በአጠቃላይ ከአምስት ሰው የበለጠ መገናኘት አይፈቀድም አይኑ አሁን ሳመር ነው ብዙ ጥሪ ሊኖረን ይችላል ቤቢ ሻወር አለ የኛ ያበሾች ኮሚኒቲ ዝግጅት በጣም ብዙ ነው ያለው እና እዛም ያንንም ስናዘጋጅ የሚመጣውንም ሰው በማሰብ አዛውንት ከአያቶቻቸው ጋር የሚኖሩ ሰዎች ሊሆኑ ይችላሉ እንደገና ደግሞ አራስ ልጅ የወለደም ሊኖር ይችላል ከ5 ዓመት በታችም ያለ ህፃናቶች ሊኖሩ ንክኪ ሊኖር ስለሚችል በተቻለ መጠን ኃላፊነት ወስደን ከእንደዚህ አይነት ነገሮች ይህ አስቸጋሪ ጊዜ እስከሚያልፍ ድረስ ሰውን ቤታችን ባንጠራ ባንጋብዝ ውጪ ሰው ምክንያቱም ሰው ጠርተው እንዴት ቀራለሁ ብሎ ያ ባህላችንም ስለሆነ ይሉኝታ ይዞትም ቢሆን ይመጣል እና ያንን አንድ ሰው ከመካከላችን ከሚጎልብን ደስታውንም ሁሉ ነገሩን ሴሌብሬሽኑን በአጠቃላይ ይሄ በሽታ ትንሽ አለፍ እስከሚል ወይ መድኃኒት ወይ ክትባት ሌላ መፍትሄ እስከሚገኝለት ድረስ በተቻለ መጠን ራሳችንን ብንጠብቅ ጥሩ ነው ውጪ ዝግጅት የምናረግ ከሆነ
ከአምስት ሰው በላይ በተከታታይ በአንድ ላይ ተሰብስቦ ከማግኘት ይልቅ ወይ ውጪ ፓርክ ውስጥ እንደዚህ አድርገን ወዳጅ ዘመዶቻችን እንድናገኝ ነው የምመክረው። በጣም አመሰግናለሁ። እሺ ቴንኪው በጣም ማለት እናመሰግናለን። አሁን ደግሞ ወደ ኤልሳ እንሄዳለን። ኤልሳ እየፈለኳት ነው እዚህ ላይ okay, here we go. Elsa, can you hear me? Okay, yes. Go ahead. Okay. Hi, Elsa ባላለሁኝ ጤና ይስጥልኝ። ኤልሳ ባላለሁኝ እኔ ICHS ነው የምሰራው ኢንተርናሽናል ኮሚኒቲ ሄልት ሰርቪስ። አሁን እኔ በዚህ ፕሮግራም ውስጥ መሳተፈው አይ ቲንክ ፉድ እና ነገር እንትን ምግብና የሌላ የገንዘብ ምናምን ሪሶርስ ከተገኘ እሱ ነው እንትን ማረጋው። አሁን እንኳን የገንዘብ ብዙ ሪሶርሶች የሉም። እንደተጀመረ ብዙዎች ነበሩ። ከዛ አይ ቲንክ አሁን ብዙ የገንዘብ ሪሶርስ የለም። ግን ለኢቢቲ ይሄ ለፉድ ስታምፕ ማመልከት ከፈለጋችሁ ስልክ ቁጥር ልሰጣችሁ እችላለሁ፣ ወይም ደግሞ መረዳት የምትፈልጉ ከሆነ ለማመልከቻው እኔ ልረዳችሁ እችላለሁ። ከእንደገና ደግሞ ፒኢቢቲ የሚባለው ስለ ፒኢቢቲ ይሄ የልጆቻችሁ የትምህርት ቤት ፍሪ የሆነ የነፃ የሆነ እንትን ምሳ ምናምን የሚያገኙ ከሆነ ያንን ኦልሬዲ አሁን እንትን እናንተ ኦልሬዲ አርጋችሁት ይሆናል። ለምን እንትን ብዙ ሰው እያገኘ ስለሆነ። ግን ያላደረጋችሁ ካላችሁ ፒኢቢቲን ለማመልከት እኔም እረዳችኋለሁ እና ደውሉልኝ። እንደገና ደግሞ በያቀርባችሁ አሁን እንኳን የብዙ ገንዘብ ሬንት ምናምን ሪሶርስ አላገኘውም። እንዳገኘው ደግሞ ለእናንተ አቀርባለሁኝ። የምግብ ምናምን ይሄ አሁን ግን ትንሽም እንኳን ገንዘብ ካላችሁ ለምን እሱን አስቀምጣችሁ ወደ ፉድ ባንክ ምናምን እየሄዳችሁ ምግቡን ለመቋቋም ምንም ነገር ከሌላችሁ ማለት ነው ቤት ውስጥ ፉድ ባንክን መጠቀም አለባችሁ እስከሚቻል ይሄ ነገር እስከሚያልፍ ድረስ። ስለዚህ የገንዘብ ሪሶርሶች እያሉ ብዙ የለም እንደመጀመሪያው እና የፉድ ባንኮችን በየአቅራቢያችሁ በየምትኖሩበት አቅራቢያ ምናምን የምትፈልጉ ከሆነ ደውሉልኝ። በየአቅራቢያችሁ ፉድ ባንኮች አሉ። ቀረብ ያለው ለቤታችሁ የሆነውን እኔ አድራሻውን ሰጣችኋለሁ። ደውላችሁ ወይ ደግሞ ሰዓቱን አረጋግጬ ሰጣችኋለሁ። ከዛ ደውላችሁ እናንተ ሄዳችሁ ምግብ ታመጣላችሁ ማለት ነው። እና እንዳልኩት ፒኢቢቲ ያላላችሁ ከሆነ ወይ ደግሞ በኮቪድ ምክንያት ይሄ እንትናችሁ ይሄ ኢንካማችሁ አንሶ ልጆቻችሁ እንደዚህ ሊፈቀድላቸው የሚችል ከሆነ እሱንም ማመልከት እንችላለን። ስለዚህ ፕሊዝ ደውሉልኝ። እንደዚህ አይነት አኳያ ካጋጠማችሁ ደውሉልኝ። ኤልሳ ባላለሁኝ። ፎን ነምበሬ ስልክ ቁጥሬ 206 713 2243 ነው። ከእንደገና 206 713 2243 እና አመሰግናለሁ። ሞር ሪሶርስ ደግሞ ካለ ለሚቀጥለው ሳምንት አዘጋጃለሁ። ለአሁኑ ግን ይሄው ነው። እሺ ቴንክ ዩ በጣም ኤልሳ። አንድ ጥያቄ ላስት የተጠየቀ ነበረ ስለ ፓንደሚክ ኢቢቲ ለኤልሳ ሰብለ የተጠየቀ ነበረ እና እሱ ምንድነው በአሁኑ ሰዓት እንግዲህ ወደ ለተማሪዎቹ ፓንደሚክ እየተሰጠ ነበረ በዚህኛው ባለፈው ስፕሪንግ። አሁንም በሚቀጥለው ፋል አሁን እንትን ስለሚሆን ኦንላይን ስለሚሆን ትምህርት ያ ፕሮግራም መልሶ ይመጣል ለሰዎች እና ከሆነም እንደገና መልሰው አፕላይ ማድረግ አለባቸው ወይስ ቀጥታ ይሰጣቸዋል? እንደሱ አይነት ኢንፎርሜሽን
አውቃለሁ በአሁን ሰዓት Okay, I mean, እኔ እንደማውቀው ለአንድ ጊዜ ነበር እንትን ያሉት ለአንድ ጊዜ ነበር ያሉት ግን አው ትክክል ናችሁ ይሄ አሁን በሚቀጥለው ፎል እንትን ስኩል ሲዝን እንትን ይሄ ነገር መልሶ ቤታቸው ከተቀመጡ ልጆቹ ያስፈልጋቸው ይሆናል ስለዚህ አይ ቲንክ ያደርጉት ይሆናል ሜቢ ኤኒዌይ ደውዬ አይ ሚን ላይክ አነጋግሬያቸው ምን ብያቸው ለሚቀጥለው ሳምንት መልስ እናቀርብላቸዋለን እሺ ኦኬ ቴንክ ዩ በጣም ስለ ምግብ ደግሞ ሌላ ኢንፎርሜሽን ያገኘሁት የነበረው ምንድነው ዩናይትድ ዌይ ኦፍ ኪንግ ካውንቲ የሚባለው ነን ፕሮፊት ቦክስ ፉድ ቦክስን ዲሊቨሪ ያደርጉ እንደሆነ ለሰዎች ካስፈለጋችሁ ይሄ ምግብ pretty much they said requirement ምንድነው ኪንግ ካውንቲ መኖር ከዛ ደግሞ በኮቪድ ምክንያት impacted በሆነ ምክንያት impacted በኮቪድ ምክንያት እንደሆናችሁ እና እንደሱ አይነት ለሆኑ ሰዎች ትደውሉና ፎርም የሚሞላለ ስልክ ቁጥሩ 211 የሚባለው ነው ወይም 211 ከዛ ደውላችሁ ዩናይትድ ዌይ ኦፍ ኪንግ ካውንቲ ፍሪ ቦክስ ወይም ፍሪ ፉድ ቦክስ ዲሊቨሪ ፈልጌ ነው ብትሏቸው በዛ አርገው ሳይን አፕ አርገው ይልኩላችኋል ማለት ነው እንደ ዲሊቨሪ ማለት ቤታችሁ ያመጡታል ምግቡን ማለት ነው ጥሩነቱ እሱ ነው እና ከፈለጋችሁ እንትን አስተርጓሚ ይኖራቸዋል ስትደውሉ አስተርጓሚ ይፈልጋሉ ማለት ትችላላችሁ ማለት ነው ሚለው እዚህ ላይ ምንድነው let me see here deliver የሚያደርጉት ብዙ ጊዜ ከሰኞ እስከ ዓርብ ከባት 5 ሰዓት PM afternoon ድረስ ነው እና ውጪ መተው ቁጭ ያደርጉላችኋል እና ስንት ጊዜ እንደሚሆን አይነግሩም እዚህ ላይ ማለት ለአንድ ጊዜ ነው ወይስ ለአንድ ወር ነው ወይ ምን ሚለው ነገር ብዙም አይናገሩም እዚህ ላይ እና ግን ለማንኛውም አፕሊኬሽኑ በጣም ቀላል ነው ደውላችሁ መሙላት ትችላላችሁ ማለት ነው እና ደውሉት 211 ብላችሁ ነው እንዳልኳችሁ ነፃ የምግብ ቦክስ ኤግዛክትሊ ምን እንዳለው ምግቡ ቦክሱ ላይ አላሉም እዚህ ላይ ግን vegetable ምናምን ነገር ነው ቢሆንም ማለት ነውና ወይም can food እንደሚባለው እንደገና ደግሞ vegetable fruit ሊኖረው ነው እርግጠኛ ባልሆንም እንደዛ ነው ያነበብኩት እዚህ ላይ እሺ እንግዲህ እሱን ያለልኝ ጥያቄ ካላችሁ አሁን ማህለትና ኤልሳ እኔም መውሰድ እንችላለን ከፈለጋችሁም ተስለና ዳንኤልም አሉ አሁንም ጥያቄ ለነሱም ካላችሁ መጠየቅ ትችላላችሁ all right Tesla I had a question for you so ጥያቄው ምንድነው የኦፕን የምትሰራበት ኦርጋናይዜሽን ለዋሽንግተን ስቴት ሁሉ ነው የምትሰሩት ወይስ just king county ወይስ ሲያትል ውስጥ ብቻ ነው የምትሰሩት ወይስ ዋሽንግተን ውስጥ ጠቅላላ ነው የምትሰሩት let me unmute you here let's see Hello. Hello. Hey, can you hear me? Isama? Isama. Okay. እኛ በኪንግ ካውንቲ ብቻ ነው የምንሰራው። Okay. እና ግን አገልግሎቱ ግን አጠቃላይ ነው። የእድገት እንከል ያላቸው ልጆች ዲስኤቢሊቲ ያላቸው ልጆች ቤተሰብ በሙሉ እንረዳለን። እና እኛ የምንፈልገው ሪፈራል ከኤዘር ከሐኪም ወይም ደግሞ ከመምህር ሊሆን ይችላል እና ለሁሉም እንረዳለን ማለት ነው ግን በኪንግ ካውንቲ ብቻ ነው ሶሪ ምንም ችግር የለም እሺ ቴንክ ዩ በጣም ወደ ጥያቄ ታስፈር ያለው እንሄዳለን ሄሎ ጥያቄ ካለ መጠየቅ ይቻላል ሄሎ ይሰማል ሰላም ዋላችሁ ደህና ነሽ ሰላም ደህና እግዚአብሔር ይመስገን ለማህሌት ነበረ ጥያቄ ያለኝ እንትን ህፃናቶች ላይ የተገኘው ኮቪድ በሲያትል ሲቲ ውስጥ በዋሽንግተን ነው ያለችው መሰለኝ በሲያትል አለ ወይ አንድ ጥያቄ እሱ ነው ሁለተኛ ጥያቄ ደግሞ እድሜያቸው ከስንት የስንት አመት ወይም ከስንት እድሜ በስንት አመት ክልል ውስጥ ያሉ ህፃናቶችን ነው ያጠቃው
ሶስተኛው ጥያቄ ደግሞ ኤምአርሲ ያለች የተባለው ምን ማለት ነው ከተቻለ አብሪቬሽኑ ምንድነው? ኤምአርሲ ያለች መስሎኛል በትክክል ከሰማሁኝ። እነዚህ ነው የጠየቁት። በጣም አመሰግናለሁ። ሰላም እግዚአብሔር ይስጥልኝ። እናመሰግናለን። እሺ ሰምቻለሁ ጥያቄውን። አመሰግናለሁ። MIS -C ነው የሚባለው የእንትኑ እንደገና ደግመዋለሁ መልቲ ሲስተም ኢንፍላማቶሪ ሲንድሮም ኢን ቺልድረን ነው የሚባለው እና ከኮቪድ ጋር ተያይዞ የሚመጣ አዲስ ኮንዲሽን ነው እና ብዙ ጊዜ አይፈጠርም ነው የሚለው ሬር ነው ግን ልጆቹ ሲያዙ ግን በጣም ሲሪየስ ነው እና ልጆች አሁን ብለው ዲፋይን የሚያደርጉት እዚህ ላይ ከ21 ዓመት በታች ላሉ ነው በአጠቃላይ ሲያትል ችልድረንስ አሁን ለምሳሌ ለሁለተኛ ጥያቄሽ የት ዋሽንግተን ስቴት ውስጥ 11 ኬዝ አሉ ነው ተብሎ አናውንስ የተደረገው እና ከ11 ውስጥ 6ቱ ከ9 ዓመት በታች የሆኑ ልጆች ናቸው 6ቱ ማለት ነው 5ቱ ደግሞ ከ10 ዓመት በላይ ናቸው 11 ሆኑ ማለት ያ10 ስንት ሆኑ ማለት ነው ዋሽንግተን ስቴት ውስጥ በአጠቃላይ ያሉት ኬዞች እና 3 ደግሞ ኪንግ ካውንቲ ሲያትል ችልድረን 3 ልጆች አሉ ፍራንክሊን ካውንቲ የሚባል ወደ ሳውት 1-2 ልጆች አሉ ስኖሆሚሽ ካውንቲ 2 ያክማ ደግሞ ሴንትራል ዋሽንግተን 3 አሉ ብቻ ሲያት ኢመርጀንሲ አይሲዩ ውስጥ ስላሉ አይሲዩ ያለበት ሆስፒታል ውስጥ ነው እነዚህ ልጆች መቀመጥ ያለባቸው እና ሌላ ደግሞ የሚነግሩን ምንድነው እዚህ ላይ አናውንስመንቱ ላይ ማለት ነው ምን ኤትኒሲቲያቸው ጥቁር ናቸው ነጭ ናቸው የሚለውን 55% ስፓኒሽ ናቸው 18% ነጮች ናቸው 9% ነው ብላክኛ የሚመለከተው 9% ነው ማለት ነው እና በአብዛኛው የተጠቁት ልጆች ሜክሲካን እና ስፓኒሽ የሆኑ ልጆች ናቸው ያ ሊሆን የሚችለው ምናልባት ይሄ ምንም ብዙ አይናገርም ግን ያው ቤተሰቦቻቸው በብዛት ሲጠቁ ነው እነዚህ ልጆች ይሄ በሽታ ሊይዛቸው የሚችለው እና ሌላው ጥያቄ ደግሞ ረሳሁት I think that was the main question ሌላ ነበረ ጥያቄ ይሄው መሰለኝ በሲያትል ሲቲ ውስጥ የለም አይደል አለ ሲያትል ሲቲ አለ 3 አሉ ሲያትል ችልድረን ሆስፒታል ነው ልጆች የተኙት 3 ህጻናቶች አሉ እና ከ9 ዓመት በታች ናቸው ደግሞ 6ቱ ስለዚህ የትኞቹ እንደሆኑ አላውቅም እዚህ ላይ ጠቅም ግን አሉ ሲያትል 3 ህጻናቶች አሉ አዲስ የተገኙ ማለት ነው እሺ አመሰግናለሁ thank you በጣም ለጥያቄው እና ማለት it's not ራሱ ለብቻው it's not like a separate በሽታ የሚይዝሽ ነገር አይደለም በኮቪድ ኮምፕሊኬሽን ነገር ነው አው በኮቪድ አሶሲኤትድ ነው ከኮቪድ ጋር የተያያዘ በሽታ ነው ከኮቪድ ጋር አሁን ለምሳሌ ስትሮክ ያሉ ነገሮች ኮቪድ ከያዘሽ በኋላ ይመጣሉ አይደል ይሄ ግን ከኮቪድ ጋር ብቻ አሶሲኤትድ የተደረገ ነው ኮቪድ ቴስት ፖዚቲቭ አድርገው እነዚህ ልጆች ከዛ በኋላ ነው እንደዚህ አይነት በሽታ እንደመጣባቸው የታወቀው ለዛ ነው ኮቪድ አሶሲኤትድ ሲንድሮም የተባለው I see okay ጥሩ clarification እና ብዙ ጊዜ like I think የሰማነው የነበረው ድሮ like ብዙ ጊዜ ልጆች በጣም እንደማይታመሙ ምናምንና ግን of course እንዳልሽው አሁንም ይሄ rare ነው በጣም ብዙ ጊዜ happen የሚሆን ነገር ነው ግን ትልቁ ነገር አንዳንድ ጊዜ what I heard I think ኮሚኒቲያችን ጋርም ሌላም ጋር የሰማሁት ትንሽ ልጆች ጋር ሲሆን ብዙም እኮ አይታመሙም even እሱን ልጆች አይታመሙም እኔም እንደዛ ነው የሰማሁት መጀመሪያው አካባቢ ብዙ ጥናት ስላልተደረገ ልጆች እንደማይዛቸው ነበር ሲገለጽ የነበረው ከፕሬዚዳንቱም ጀምሮ ማለት ነው እና አሁን ራሱ ትምህርት ቤት ኢንፐርሰን ልጆቹ እንዳይሄዱ ትምህርት ቤት ራሱ ዋና የተከለከለበት ዋና ምክንያት ይሄ ነው ምክንያቱም ሁሉ ልጆች አንድ ላይ ሲገናኙ ያው ይሄ ኮቪድ ይሰራጫል ከነዚህ 11 ልጆች ደግሞ ከነዚህ 11 ልጆች የበለጠ ደግሞ እንደዚህ አይነት ምንም ከኮቪድም የከፋ እንደገና ሌላ በሽታ ላይ ሊዳረጉ ስለሚችሉ ነው እና ለዛ ነው ኮቪድ ትራንስሚሽን በስርጭት ኮሚኒቲያችን ውስጥ ካልቀነሰ
ትምህርት ቤትም አይከፈትም። እኛ እንደውም የተነገረን እስከሚቀጥለው ዓመት ድረስ አሁን ዋሽንግተን ስቴት ጤና ጥበቃ ቢሮ ከቤታችን እንድንሰራ ነው ለመስራት እንድናስብ ነው እስከሚቀጥለው ዓመት ጁን ድረስ ማለት ነው። ስለዚህ ያ ማለት ደግሞ የበሽታው ስርጭት ኮሚኒቲያችን ውስጥ ከቀጠለ ሙሉ ዓመቱን አሁን ሲያትል ፓብሊክ ስኩል ምንድነው ያለው እስከ ፈርስት ፎል ላይ ብቻ ነው አሁን የመጀመሪያ ብቻ ነው ኦንላይን ያለው እንጂ ዓመቱን ሙሉ አናውንስ አላረገም ከቤት ልጆቹ እንዲማሩ። ግን ኮሚኒቲ ውስጥ ያለው ስርጭት ካልቀነሰ ግን ዓመቱን ሙሉ ልጆቹ ከቤታቸው ነው እንዲማሩ ነው የሚመከረው ማለት ነው። እንደዚህ አይነት በሽታ የምናይ ከሆነ ስፔሻሊ ልጆቹ ላይ ያ በጣም እንትን ይላል። ሁሉም I think pretty much ትልቁ ነገር የሚነግረን ምንድነው አሁንን በጣም አያመኝም ወይም እንዲህ አይነት በጣም አያመውም ብሎ በጣም ራስን ማጋፈጥ ወይም በጣም እንትን ማለት ኮንፊደንት ሆኖ መውጣት ምናምን ጥሩ አይደለም። because we don't know maybe ብዙ ጊዜ በዛ ኤጅ እድሜያቸው ያሉ ልጆች በጣም ባይታመሙ ያ ልጅ ግን አንዱ ልጅ ግን ሊታመም ይችላልና ያ ልጅ የኛ ልጅ እንዲሆን አንፈልግም። ስለዚህ በጣም መጠንቀቅ አለብን ሁላችንም ማለት ነው። እሺ ቴንክ ዩ በጣም ሌላ ጥያቄ ካለ መውሰድ እንችላለን። እንግዲህ ወደ 4 ደቂቃ ቀርቶናል ፕሮግራማችን። ሌላ ጥያቄ ካለ አንድ ሁለት ጥያቄዎች መመለስ እንችላለን። እስከዛ ድረስ ግን ሜቢ ሌላ አዲስ ጥያቄ እስክትጠይቁ ድረስ ማለት የፈለኩት ምንድነው በዚህ ወር መጀመሪያ አሁን እንግዲህ ዛሬ ቆንጆ ገስት ነበረን ስለ ትምህርት ቤት የሚያነጋግሩን ሰዎች። በሚቀጥለው ሳምንት ደግሞ ሰናይት ንጉሴ የምትባል የሲታክ ሲቲ ካውንስል ሜምበር ናት። ማለት ተመርጣ ሲቲ ካውንስል ምትሰራ ናት። እንደገናም ደግሞ ኪንግ ካውንቲ ፐብሊክ ሄልዝም ትሰራለች። ይቅርታ ኪንግ ካውንቲ ውስጥ ትሰራለች እና እሷ መታ ታነጋግረናለች ስለ ምትሰራው ነገር እንዴት እንደተመረጠች ሀበሻውና እንዴት ይሄንን ነገር ኢምፖርታንት ሆና ተዘጋጅታ ተመርጣ በአሁን ሰዓት እያገለገለች ያለች ሴት ናት ለሲታክ ከተማ ማለት ነውና ስለሷ ኤክስፒሪየንስ እንሰማለን። ከዛ ደግሞ ኦገስት 30 ላይ የሲያትል ፐብሊክ ስኩል ሱፐርኢንቴንደንት ጁኖ የምትባላለች እሷ መታ ታናገረናለች። ብዙዎቻችሁ አይ ኖ ሲያትል ፐብሊክ ስኩል ነው ልጆቻችሁ የሚሄዱት። ሲያትል ፐብሊክ ስኩል ማለት ሲያትል ውስጥ ከተማ ውስጥ ያሉት ተማሪዎች ማለት ነው ወይም ትምህርት ቤቶች። እሷ የነዛን ሁሉ ትምህርት ቤቶች አንደኛ ናት። ሱፐርኢንቴንደንት ማለት እሱ ነው እና እሷ አስተርጓሚ ይዛ ትመጣለች። ትንሽ ራሷ ያላትን ነገር ለሁለት ደቂቃ ትናገርና ከዛ በኋላ ግን ብዙ ጊዜ የምንፈጀው የእናንተ ጥያቄ ለሷ የጠየቃችሁ ነው ማለት ነውና ማንንም ሰዎች የምታውቁት ካለ የሲያትል ፐብሊክ ስኩል ልጆቻቸውን ትምህርት ቤት የሚሰዱ ልጆች ካሉ ቤተሰቦች ካሉ ብትጠሯቸው ለዛ ቀን በጣም ቆንጆ ፕሮግራም ለነሱ እንደሚሆን ብያስባለሁ። And I would say to Tesla too and to Danielle, if you guys have families who would be interested in who speak Amharic and who are interested in talking to and having a conversation with the Seattle Public School Superintendent, come on this program on Sunday, August 30th. I will be happy to share the flyers with you guys, and we will love your help in getting that word out to your families that you work with, because I know that a big part of it, as Danielle, as you were saying, is making sure that we have people, we are talking to people, to the schools, and the superintendent is one of those people. So I'll love your help in letting families know about that. So, እና ለእናንተም የምታውቁትን ሰዎች እንድትነግሩ ስለ ሱፐርኢንቴንደንቷ ማለት ነው። እሁድ ኦገስት 30 ነው የምትመጣው እሷ በዚህ ፕሮግራም ትቀርባለች። እንደዚሁ እንዳለን ፕሮግራም እንነጋገራለን ከሷ ጋር ማለት ነው። እና እናመሰግናለን በጣም ሁላችሁም ይሄንን ፕሮግራም እንግዲህ በየሳምንቱ አክብራችሁ ትመጣላችሁ እና በየሳምንቱ በጣም ብዙ ሰዎች እያየን ነው። አዲስ ሰዎችም እየመጡ ነው እና እንደሱ ማለት እናንተ እየነገራችሁ ነው ለሌላ ሰው ማለት ነው እና በጣም እናመሰግናለን ለሱ እና thank you so much Danielle, thank you Tesla, and we also like to thank you ለኤልሳና ለማህሌት በጣም እናመሰግናለን በየሳምንቱ እየመጣችሁ
የሰውን ኢንፎርሜሽን መስጣት ከዛ ደግሞ ጥያቄ መመለስ በጣም ትልቅ ነገር ነው እናመሰግናለን እና እንግዲህ በሚቀጥለው ሳምንት እንገናኛለን ከሰናይት ጋር ማለት ነው እንዳልኳችሁ እስከዛ ድረስ ደህና ሁኑ እና እንገናኛለን በሚቀጥለው ሳምንት እሺ ቻው thank you